በስመ አብ ወወልድ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አንደምናችሁ። ወመባረክ ወወልድ መንፈስ ቅዱስ ንጹህ ልዩ ክቡር ጸሎት የሆነ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። በዚህች በእናቴ በቤተ ክርስቲያን ፊት ቁሜ እክድሃለሁ። ለዚሁ ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግናሃለን፣ አቤቱ እናከብረሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአማልክት አምላክ የጌቶ ጌታ የነገስታት ንጉስ አንተ ነህ። የስጋም የነብስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲግላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረከ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ይቅር ይለን ዘንድ ለዘላለሙ አሜን። ሁሉ እንዳያዘ እናምናለን። ዓለም ሳይፈጠር ከእሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ በመለኮቱ ከአብ ጋር የሚተካከሉ ንጉሱ የሆነ ያለ እሱ ግን ምንም የሆነ የለም። በሰማይም ያለ በምድርም ያለ ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናው በሚናቆ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ። በአባቱም ቀኝ የተቀመጠ ዳግመኛ ሕያዋንንና ሙታንን ይገዛ ዘንድ በጌትነት ይመጣል። መንግስቱ ፍጻሜ የለውም። ጌታ ማየው በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን። ሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰባ በአንድ ቅዱስ ቤተክርስቲያን እናምናለን። ኃጢአትን ለማስተስረይ በአንድ ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ቅዱስ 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 ተብለት እናመሰግናለን። ምስጋናን በሰማይ ላበምድር የበላ ነው ክርስቶስ ስላንተ እንሰግድልሃለን። ከሰማያዊ ከሽን አባት ጋር አላይ ከሆነው ከመንፈስ ቅዱስም ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነናልና ለአብ ለወልድ ለመንፈስ ቅዱስ አዲስ ስግደት ሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አዲስ ስግደት ሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አዲስ ስግደት ሰግዳለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ ሰግዳለሁ። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ሰግዳለሁ። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት ለክርስቶስ መስቀሉ ሰግዳለሁ። መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸና መስቀል ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛ በመስቀሉ ድነናል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል። ለኢየሱስ ክርስቶስ መስቀል ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ አድኛ በመጣ ጊዜ እንዳያሳፍረን ስሙን ለማመስገን ያነቃን ዘንድ እሱንም በማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንንም አስተስርይልን። በጌታችን መኖርህ ጸሎታችን አሳርጊልን። ይህንን ኅብስት ላበላን፣ ይህንንም ጽዋ ላጠጣን፣ ምግባችንና ልብሳችን ላዘጋጀልን፣ ኃጢአታችን ሁሉ ልታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣ እስከዚህችም ሰዓት ላደረሰን እሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ድንግል ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜያቱና በየሰዓቱ ምስጋና ይገባል። ሰላም ላችሁን እያንሰግድልሻለን እናታችን ማርያም እናንድልሻለን። ከአዳኛ ሁኔታ ድንግል ዘንድ ራስ ነንብሻል
ስለ እናቴ ስለ አድራበላይ ስለ አባቴ ስለ እያቄ ብለሽ ድንግል ማይመራችን ዛሬ ላልክልን ድንግል አገራችን ዛሬ ላልክልን አምላክ በድንግል እንዳይወለደች እመቤታችን የማርያም ጸሎት ማርያምን ማለሽ ነፍሴ እግዚአብሔርን ታላቅ ታደርገዋለች። መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋለድ አይቷልና እነሆ ከዛሬ ጀምሮ ትውልዱ ሁሉ ያመሰግኑኛል። ብርቱ የሚሆን እርሱ ለእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው። ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በእንባቸው አሳቢ የሚፈሩት ቢጠቂዎችንም በታተናቸው። ብርቱዎችን ከዙፋናቸው አዋረዳቸው። የተዋረዱትን ከፍ ከፍ አደረጋቸው። የተራቡትን በበጎ ነገር መላ። ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለሙ ድረስ እንደተናገረ አሜን። እግዝእት የፍትህ ዋሰኝ የማይሰሪ ሁለ ሰይጣን ወለመድን ሁለት ብርሃን ጸሎታን ማርያም ወስለታ ያድነን ማተወልዳ ጸሎታን ማርያም ወስለታ ለሕዝበ ክርስቲያን የቀቡ ማተወልዳ ጸሎታን ማርያም ወስለታ ለነፍሳተ ሙታን ያድነን ማተወልዳ ጸሎታን ማርያም ወስለታ ለርእሰ ሊቃነ ጳጳሳት ለርእሰ ሊቃነ ጳጳሳት አባ መርቆሬዎስ የቀቡ ማተወልዳ ጸሎታን ማርያም ወስለታ ለርእሰ ሊቃነ ጳጳሳት አባ ማትያስ የቀቡ ማተወልዳ ጸሎታን ማርያም ወስለታ ለመምህር ኃይለማርያም የቀቡ ማተወልዳ ጸሎታን ማርያም ወስለታ ለመካነ መንበረ ብርሃን የቀባ ማተወልዳ ጸሎታን ማርያም ወስለታ ለምድረ ቀናዳ የቀባ ማተወልዳ ጸሎታን ማርያም ወስለታ ለሀገሪትነ ኢትዮጵያ የቀባ ማተወልዳ ጸሎታን ማርያም ወስለታ ለአግብቶ ላይ ማታ ይኮነ ንወልታ በጸሎታ መስለታ እንድታማልደን አባታችን ወይ እንበል። ወደ ፈተና ማታግባን መንግስት ያንተቤታችን ቅድስት ማርያም ሆይ በመላኩ ሰላም ሚሻሉ ሀሳቦች አሸናፊ እግዚአብሔር እናንተ ሰላምታላችሁ ይገባል። ከሴቶች ሁሉ ከቤተሻንች የተባለች ሽሽ ጸጋን የተመላሽ ወይ የዳዊት መዝሙር መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ስፍራውም በሳሌም ማደሪያውም በጽዮን ነው። በዚያም የቀስትና የጋሻን ሰይፍን ሰልፍን ሰበረ፣ በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጎች ሁሉ በእነርሱ እጅግ ምንም አላገኙ።
የአይቆ አምላክ ሆይ ከተግሳጽ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን አንተ ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድን ከሰማይ አሰማ፣ ምድር ፈራጅም ማለች። ልቤ ውሃዎችን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ የሰው ቁጣ ያመሰግንሃልና ከቁጣውም ትፍ የተነሳ ያከብርሃል። ለአምላካችን ለእግዚአብሔር ተስፋ ክፈሉ። በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንትን ነፍስ ያወጣል፣ ከምድር ነገስታት ይልቅ ይገርማል። መዝሙር 76 በቃሌ ወደ እግዚአብሔር ጮሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት፣ እጆቼ በሌሊት በፊቱ ናቸው አላፈርሁምም። ነፍሴም መጥናናትን አልቻለችም፣ እግዚአብሔርን አሰብኩት ደስ አለኝም። ተናገርሁ ነፍሴም ተቅበዘበዘች፣ ዓይኖቼ እንዲተርቁ ያስካቸው ደነገጥኩ አልተናገርኩም። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ አልተናገርኩም። በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቀዋት። እግዚአብሔር ለዘላለም ይትላልን? እንግዲህ ቸርነት አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል ለዘላለም አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልሁ፣ የልዑል ቀን እንደተለወጠ። የእግዚአብሔርን ሥራ አሰብሁ፣ የቀደመውን ታምራትህን አስታውሳለሁና በግንባርህም ሁሉ እናገራለሁ፣ በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላካችን አንተ ለሕዝብ ኃይልን አስታወቃቸው። የያዕቆብና ዮሴፍን ልጆች ሕዝብን በክንድህ አዳንካቸው። አቤቱ ውኆች አዩ፣ ውኆችም አይተው ፈሩ። ጥልቆች ተናወጡ፣ ውኆች ጮኹ። ደመኖች ድምፅን ሰጡ፣ ፍላጾችም ወጡ። የነጎድጓድህ ድምፅ በአውሎስ ነበረ። መብረቆች ለዓለም አበሩ፣ ምድር ተናወጠ የተንቀጠቀጠች። መንገድ በባህር ውስጥ ነው፣ ፍለጋም በብዙ ውኆች ነው። አረማመድህም አልታወቀም። በሙሴና በአሮን ልጅ ሕዝብን እንደ በጎች መራሃቸው። መዝሙር 78 አቤቱ አሕዛብ ወደ ርስት ገቡ፣ የቅድስናን መቅደስ አረከሱ። ኢየሩሳሌምን እንደ መደብ አደረጓት፣ የባሮችን በድሎች ለሰማይ ወፎች መብል አደረጉ። የጻድቃን ምስጋና ለምድር አራዊት፣ ደማቸውን በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸው ማቱ ለጎረቤቶቻችን ስድሆንን በዙሪያችንም ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣል? ቅናትም እንደ እሳት ነ ያዕቆብን በልተውታልና ስፍራውን ባድማ አድርገዋልና። ስምን በማይጠሩ መንግስታት ላይ በሚያውቁ አሕዛብ ላይ መዓትህን አፍስስ። የቀደመውን በደላችን አታስብብን፣ ምሕረት በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ወይ እርዳን፣ ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህ ኃጢአታችንን አስተስርይልን። አሕዛብ አምላካቸው እንዴት ነው እንዳይሉ፣ የፈሰሰውን የባሮችን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የባሮችን ጭንቀት ወደፊት ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። አቤቱ የተዘባበቱብህን መዘባበታቸውን ለጎረቤቶቻችን ሰባት እጥፍ በብብታቸው ክፈላቸው። እኛ ሕዝብን ግን የመሰማሪያ በጎች ለዘላለም እናመሰግናለን፣ ለልጅ ልጅም ምስጋናን ወባላ አንደም ሁሉ መርሶ ስላለው ለብለ በስጋው ለላጸሉ ለመጸጋው ለላስተማረ በመቃለ ሃይማኖት ክቡረ ባህሩ እግዚአብሔር በመንግሥተ ሰማያት ወእግዚአብሔር ነፍሳት አቁጥ ማይማቲ በኩሉ ንሱ ሰማያ ቤቱ አምላክ አበው ነፍሳተ ሙታንን ማርልን፣ ያዋን ጠብቅልን፣ ዘመኑ ዘመነ ሳህል ዘመነ ምሕረት አድርግልን። አባታችን ወይ ብለን እንማልድሃለን። አባታችን ወይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር
ጌታችን ቅድስት ድንግል ማርያም ምስጋና ለቅዱስ ገብርኤል ሰላምታ ሰላም ዘንሻለን። በሀሳብሽ ድንግል ስለሆንሽ ብዝነጃሽና እግዚአብሔር ሰላምታ ላችን ይገባሻል። ከሴቶች ሁሉ ተለይተሻል። ማለት ተለሽ የማለት መንሽ ፍሬ የማረባዘናሽ ወይ ደስ ይበልሽ ደሞ እግዚአብሔር ታችን ነው እና Zaba
Yeah, welcome.
Oh.
Thank you.
ለጥፋት የተሰጠ የቀደመ ሰው አዳምን በልጅ መስቀል አዳም ለማይለወጥ አደስከው ሲያደርጉት ሰላም ለኪ ዘንሰክ ነው ለኪ ማርያም ምንና ስለባይ ኪማ ገና ወተማይ ዘነው ይክብታና ምኮ ይያከማውኪ ማይበረዳ የሆነ ግልባሪክ ጸሎት አግዝተና ማርያም ግሉላ ይዛውላን ታብዮ ነው ሲያለ እግዚአብሔር ወተዳ ሲመን ፈሲያ ባምላኪ ወመዳን የስወሪ ማማላመቱ ናው በዚህ ሲያስበዙን ሁሉ ትውልድ
በስመ ገብረ ሊተ ኃይላዊ ያተ ወቅዱስ ሙሳይ ምን ለትውልደ ትለሌ ፈክረወ ወገብረ ኃይለ በመዝራይቱ ወዘር ወምለለያ ቢውንናልቦ ነሰቶ ሙና እያላት መናበርቲሆሙ አይበይ ወምለቱ ታማስተ ወሙን በረከቱ ለርቡባ ፈኖሙራ ቆምለቡ ላመቶ ኩል እስራኤል ፍሊሁ ወተዘከረ ሳይሎ ዘይሮ ሙላ ወይን አብርሃም ለዘሩ እስከላለም ማርያም ነዘይት ድግል ወላዲተ አምላክ ማይመን ሳሊ ተምረት ለውንደሰብ ሳሊ ልና በክርስቶስ ወልጊ ስራትያትን ሳሊ ልነ ቅድስ ቸሪቱ አማራጅቱ መቤታችን ጸሎታችን ልመናችን ተቀብላ ከልጇ ከወዳጇን ታማልልና አምላካው ለአብርሃም ለይስሐቅ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለያዕቆብ የተለመነ አምላክ ለእኛም ሊለመነ ለቅዱስ ኤፍሬም ለአባት ያዕቆብ የገለጸውን ምስጢር ጥበቡን እንዲገልጽልን አሁን ዘበሰማያት ይቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ኢይሁድ ለና አበሳነ ወጌጋየነ ከመ ንሕነኒነ ኅድግ ለዘአበሰረነ ኢታብአነ እግዚኦ ስመ ንሱት አርዳኢነነ ወአንሐነ ኩሉ ኵዝ ምስያቅ ይእቲ መንግሥት ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ ወግዘቲ ማርያም ሰላም ነኪ ድንግል ወዲ ናይኮ ድንግል ወስጋይቲ በእግዚአብሔር ሰባ ወሰላም ነኪ ጉልብት አንቲ ማንሶ ጉር የገርስኪ ተፈሲ ምስት ኦብኒ ተጸጋ እግዚአብሔር ምስልኪ ዛሪ ወሰሊ መረተ አሁን ጉሮድኪ ኢየሱስ ክርስቶስ ከመስረ የተናጣ ተማይዘነኪ ይፍታ ይድጋጽ ወይ ቅዱስ እግዚኦ አምላክ ነው ወዳድነ ኢየሱስ ክርስቶስ ከአይልቀ ካይና ስርዓት ያቶ ድምሳ ሲያበሳ ወቶ ካፌ ንሳ ማርያም ዘሰራት ያታለ በደሙ ንጹህ ይስራኤል ቅማት ያተዘገበርኩም አቦ ካይናት ዋሁድ ያቆናተ ብርተግያ ላይ ማዘገበ በስምከሙ ኩኑ ፍቱዋ ነው ንጹህ አኔ ረስ የኔ ረስ ይቁም ድሎ አለ ለመንግሥተ ሰማያት እግዚኦ ማረነ ክርስቶስ 12 ጊዜ ነበር ጆማረነ ክርስቶስ በእንተ እግዝእትነ ማርያም ማረነ ክርስቶስ 12 ጊዜ በእንተን ዝትነ ማርያም ብሎ ስናውቅበት የተረሳ እናውቅበት ዘንድ የተሰራውን ብድር መሰራት ውዳሴ ሀለ ዝትነ ማርያም ድንግል ወላዲተ አምላክ ነበር በዕለተ ዓርብ ጉልብት አንቲ ማንስት አረፍ ባሉ ዓርብ አለ የስነ ፍጥረት መካተቻ ሲል ነው። ጌታ ከእሁድ እስከ ዓርብ ሲፈጥር ሰምቶ በዚህ ቀን ጨርሷልና ወኃይረፈ እግዚእነ ኩሉ ዘሐዘ ይግበር እንዲል አንድም የመና መካተቻ ሲል ነው። መናው ከእሁድ እስከ ቅዳ እስከ ዓርብ ሲወርድላቸው ሰምቶ የቅዳሜው ዓርብ ተጀምሮ ይወርድላቸው ነበረ። አንድም 40 ዘመን ሙሉ መና ከደመና እየወረደላቸው ውሃ ከድንጋይ እየፈለቀላቸው ሲመገቡ ኖረው ፊንቆን ከሚባል ቦታ ሲደርሱ መናው ቀርቶ እህል ተመግበው አድረዋል። ዋር መና በፊንቆን ወበሉ እክለ ፊንቆን እንዲል አንድም የስራ መካተቻ ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር ስራውን ሰርቶ አርጓልና አንድም ጌታ በተሰቀለ ጊዜ ብርሃነ ፀሐይ ጠፍቶ ነበርና ዋረ ፋሲካ ሁሉ አይሁድ እንዲል አንድም አይሁድ ይህን ሰው ሳንሰቅለው መሸብን ትለው አረበብን ይህን ሰው ሳንሰቅለው መሸብን ትለው ነዋል በዚሁ አርብተውን ቀርቷል ይላል። በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን ከፊት ከኋላ ከቀኝ ከግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁሬ ወፍቁር ወልድየ መጻእኩ አሜከ ከመ ትወድሰኒ ወበዛቲ ትለዋለች። ክርክር በዕለተ ሰኑ ያውቁታልና ተቀምጦ የነበረ ተነስቶ ታጥቆ እጅ ነስቶ ባርክኒ እግዝእትየ የመዝገበ በረከት ይላታል። በረከተ ወልድ የዋቡ መንፈስ ቅዱስ ይድር በላይ ቅብላ ትባርከዋለች። ውሶ ከመዝት የሎ እግዝእትነ ማርያም ከሰጣ ወይ ውርብት አንቲ ማንስት ብሎ እስከ ፍጻሜው ሰጥታ አድርጎ አነሶናታል። ውዳሴ
በዓል ውዳሴ ዘዓል ውዳሴ ዓለም እግዝእትነ ማርያም ወንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። ነገሩን ቡርክት አንቲማንስ ብሎ ያመጣዋል። ቡርክት አንቲማንስ ከድንግል ከሴቶች ተለይተሽ የተባረክሽ ነሽ። መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለሽ የምታሰረጭ ነሽ። ወሩ ክሬከርስኪ ማይፀንሽ ፍሬ ኢየሱስ ክርስቶስም መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስን የሚያድል የባህሪ አምላክ ነው። ኦ ማርያም ድንግል ወላዲተ አምላክ ዘይት መለርብስ ነውር ነቀፋ ሳይኖርብሽ አምላክን የወለድሽ እመቤታችን ረቀለነ ምኔኪ ጻይት ሀየ ጽድቅ ኢየሱስ ክርስቶስ ኢየሱስ ክርስቶስ ከአንቺ ተወለደ። ዋቅረበን ታይተ ክነቢሁ በክንፈ ረድኤቱ ወደ ክንፈ ረድኤቱ አቀረበን አለ። ቆቃ አስተጋባ አንተ ወለደ ካለው ከኤርምያስ ሲለየው ነው። ከዚህም ንዑስ ቆቃ አብይ ቆቃ የሚባሉ አሉ። ይህ ንዑስ ቆቃ ገላግልት ይወልዳል። ገላግልቱ ከሙቀት የተነሳ አይንህንና ምቁርል እያሉ ሲያስቸግሩት ጥሏቸው ይለያቸው ትቷቸው ይሄዳል። አብይ ቆቃ በነግ ወጥቶ ይጮሃል። ድምፁን ሰምተው አባታቸው መስሏቸው ገላግልት መጥተው ወደ እሱ ታቅፏቸው ያረፍዳል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳይደለ አውቀው ጥለውት ይበተናል ይሄዳሉ። ይህ ምሳሌ ነው። ንዑስ ቆቃ የተባለ ጌታ ነው። ገላግልት የተባሉ አዳምና ሔዋን ናቸው። እነዚያ ከሙቀት የተነሳ አይንህን እና ምቁርን እያሉ ሲያስቸግሩት እንደተለያቸው አዳምና ሔዋንም ከተላ ደስታ ብዛት የተነሳ አምላክነቱን ቢሹ 5500 ዘመን በረድኤት ተለይቷቸው ነበርና አብይ ቆቃ የተባለው ዲያብሎስ ነው። ያ በነግ ወጥቶ እንደጮኸ ገላግልቱ አባታቸው መስሏቸው ወደሱ ቀርበው ታቅፏቸው እንዳለፈ ሁሉ ዲያብሎስም አዳምና ሔዋንን 5500 ዘመን ኃጢአት ሲያሰራቸው ያ የላሜ ልጅ የአውራ ወዳጅ እያለ የልጆቹን ሳይቀር ኃጢአት ሲያሰራቸው ጣዖት ሲያስመልካቸው የመኖሩ ምሳሌ ነው። ቀና ብሎ አይተው አባታቸው እንደሆነ አውቀው ጥለውት እንደሄዱ አዳምና ሔዋንም ንስሐ ገብተው ፈጣሪያቸውን ቢለምኑ ጌታ ንስሐቸው ተቀብሎ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የማዳን ምሳሌ ነው። ውቱ በጠረነ እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና ሳሊለነ ቅድስተ ተፈጥሮ በሐዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮ ልቦ በልቡናችን ሳይብን አሳድሪብን አሜን። ለኪ ለባይት ትኪ ወግዝትነ ወላዲተ አምላክ አምላክን የወለድሽ እመቤታችን አንቺ ብቻ እመብርሃን አንቲ የብርሃን እናቱ እመቤታችን አንቺ ብቻ ናብኪ በስብሐተ ውዳሴ በፍጹም ምስጋና እናከብርሻለን እናገንሻለን። ወርግት አንቲ ታቢም ሰማይ እንት ከሰማይ አንቺ ትበልጫለሽ ወትከብሪም ምድርም አንቺ ትከብሪያለሽ አለ። ሰማይ ምድር ጌታን ቢወስኑ እሷን አብነት አድርገው ነው፣ ለእሷ ግን አብነት የላትምና አንድም ውርግታንቲ ውርግታንቲ ታቢም ሰማይ ድንግል ከመላእክት አንቺ ትበልጫለሽ። ወትከብሪም ከደቂቀ አዳምም አንቺ ትከብሪያለሽ አንድም ውርግት አንቲ ታቢም ሰማይ ከልዑላኑ አንቺ ትከብሪያለሽ። ወትከብሪም ትሑታኑም አንቺ ትበልጫለሽ ትከብሪያለሽ። በመላእክት በደቂቀ አዳም ዘንድ ልዑላን ትሑታን አሉና ወላዕለ ኩሉ ህሊና ከህሊናት በላይ ነሽ አሉ አለ። ያንቺን ክብር ህሊናት መርምረው አይደርሱበትም ሲል ነው። እኑ ዘይክልነ ይበይኪ ክብርሽን መናገር የሚቻለው ማነው?
ዋሎ ዘይመስል ያኪ አንቺንስ የሚመስል ማን ነው አንድም ወላይ ለኩሉ ሊና አንዶ ዘይነይበኪ ክብርሽን ገናነትሽን እንደሚገባ አድርጎ መናገር የሚቻለው የለም ዋሎ ዘይመስል ያኪ ምንም የሚመስል የለም ኦ ማርያም መላእክት ያብሁኪ ድንግል ስለዚህ መላእክት ያከብሩሻል ያገኑሻል ወስራቤል ሲብውኪ ሱራፌልም ያለማቋረጥ ክንፋቸውን ዘርግተው ያመሰግኑሻል እዝመ ዘይነብር ዲበኪሩ ሱራፌል መጻው አደረው ተቀርስኪ በኪሩቤል በሱራፌል አድሮ የሚኖር እሱ ዘጠኝ ወርቅ አምስት ቀን በማይሰምሽ አድሯልና በፍቅሬሰ ቸር ሰው ወዳጅ ይኖረዋል አቅረብና ሌው ዘዚያንም ወተነሳ ወንዲያው ይወጣ በነዘረቱ ክብር ወስባ ያለው እሱ የኛን ሞት እሱ ሞቶ የሱን ህይወት ለኛ ሰጥቶ ወደ እሱ አቀረበን አለ። ከዚህም ጻዳ ወፍ ዘግንጽ ይለዋል ኑሮው በቤተ መንግስት ነው ይላል። ሰው የታመመ እንደሆነ አምጥተው ከፊቱ ያቆሙታል። ያ የታመመው ሰው የማይድን እንደሆነ ፊቱን መልሶ ወደ ኋላው ይቆማል። ስላል የተከ ወኢታሃዩ እስመ ትመውት አንተ እንግዲህ ወዲህ አንተ አትተርፍምና ገንዘብህን ሰጥተህ መጡተህ ለንድያን ሰጥተህ ሞት የሰማይ ቤትን ሰርተህ ሞት ይሉታል። የሚድን የሆነ እንደሆነ ወደ ህመምተኛው ቀርቦ አፉን ከአፉ አድርጎ ደዌውን በእስትንፋሱ ይቀበልለታል። እንደተቀበልለት ሲያጠይቅ ብሩህ የነበረ ጽሩዕ፣ ኃያል የነበረ ድኩም ይሆናል። ወደ አየር ወጥቶ ሶስት ሰዓት ያህል ዋዕየ ፀሐይ ተመትቶ ከጥልቅ ባህር ገብቶ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ከውሎ ወደ ቀደመ ጽዳዊው ይመለሳል። ይህ ምሳሌ ነው። ጻዳ ኦፍ ዘ ግብጽ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ህቡም የአዳም ያ ፊቱን እንደመለሰበት ህመም የፍዳ ይመርገም። የታመመ ሰው የአዳም ምሳሌ፣ ህመሙ የፍዳ ይመርገም። ያ ፊቱን እንደመለሰበት ጌታም 5500 ዘመን ገጸ ረድኤቱን መልሶበት ነበር። ያ ወደ ታማሚው ተመልሶ አፉን ካፉ አድርጎ ደዌውን በስትንፋሱ እንደተቀበለለት ጌታም በአዳም ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከሶስት ወር ኖሮ በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ በአዳም የተፈረደውን መከራ ሁሉ ለራሱ ተቀብሎ አዳምን የማዳሙ ምሳሌ ነው። ብርድ ብርድ እንዳለ ወታውቆ ህማሙ ይላል። ወደ አየር ወጥቶ ሶስት ሰዓት ያህል ዋየ ፀሐይ እንደመመታት ጌታም በመልዕልተ መስቀል ሶስት ሰዓት ያህል ቆይቷል። ከዚያ ወደ ጥልቅ ባህር ወርዶ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብሎ ወደ ቀደመ ጽዳው እንደተመለሰ ጌታም ሶስት ሰዓት ያህል በመስቀል ቆይቶ ወደ መቃብር ወርዶ ሶስት ማዕልት ሶስት ሌሊት በከርሰ መቃብር አድሮ ወደ ቀደመ ጌትን አድሮ ብርሃነ መለኮቱን ለብሶ ሙስና መቃብርን አጥፍቶ የመነሳቱ ምሳሌ ነው። ዋሃደገ ንዴተ ህላዌ ገባ በተመይጠ ሀበዘ ትካት ህላዊ ውንድ አለ እና እንዲህ አለ። ሊደነ ቅድስ ወጓ ጊዜ ነው ሰው ሁሉ ጸዋተው መከራል ተባት ያመከረነ ጸላይ እንዲ ሳ ሊደነ ቅድስ እንዲህ ከሚያደርስ ጻዳ ወፍ ከሚባለው ልጅሽ ጽኔቶ ድንግልና እመቤታችን ጸጋውን ክብሩ እንዳይረሳለም ምኝል አይምሮውን ለቦውን በልቡናችን ሳይ ወርብት አንቲ ማርያም ወርብት መርገ
መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስ እያማለሽ የምታሰጭ ነሽ። ወሩ ክብሬ ቀስቂ ጽንሽ ፍሬ ኢየሱስ ክርስቶስም መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስን የሚያድል ክቡር ምስኩን የባህሪ አምላክ ነው። ድንግል ወላዲተ አምላክ ምግቦን ለደናግል አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ቀድሞ ወንዶቹ በሴቶቹ ይመኩባቸው ነበር፣ እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ የተገኘን መሰላችሁን? እያ ምንዋ ቢሆን እኛ ከእናንተ ብንገኝ ጌታ ከመቤታችን ተገኝቶ የለም ብለው የሚመኩባት ነዋልና። አንድም ቀድሞ ወንዶቹ ለሴቶቹ በእናንተ ምክንያት ከገነት ወጣን እያሉ እርስት ጉልት ያካፍሏቸውም ነበረ። ኋላ ቅዱስ ጳውሎስ በሲ ወሲ ተዋሕዶ አካል ሞቱ ብሎ ሲያካፍላቸው ድረስ ምንዋ ቢሆን በእኛ ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማይ የምትገቡ ናችሁ የለም ብለው የሚመኩባት ነዋልና። አንድም የደናግል ጠባባት መመኪያቸው የሆነ ኢየሱስ ክርስቶስ ብትወልድላቸው ምክሆን ለደናግል ብሏታል። ዘብ ቅድመ ዓለም ህልው ተሰብአ እምኔኪ ብሉይ እሟይ ወፅአም ከርስኪ። ዘብ ቅድመ ዓለም ህልውና ብሉይ እሟይል ተሰብአ እምኔኪና ወፅአም ከርስኪ አንድ ወገን ነው። ቅድመ ዓለም ህልው የሆነ እሱ ከአንቺ ከስጋይ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኖ ተወለደ። ስጋ ነነሳ የእኛን ባህሪ ባህሪ አድርጎ ወመንፈሶ ቅዱሰ ዋህነ የእሱን ህይወት ለእኛ ሰጥቶ ወረሴነ ርሃነ ምስሌው በብዛ ይሩቱ በይቅርታው በቸርነቱ ብዛት ከእሱ ጋር አስተካከለን አለ። ስጋ የባህሪ አምላኩ ማለት ነው። አንድን የባህሪውን የጸጋ አድርጎ ሰጥቶናል። አንቲ ታቢ ብዙሃት አንስ ከብዙ ሴቶች መቤታችን ከብዙ ሴቶች አንቺ ትበልጫለሽ አለ። ከብዙ ሴቶችማ ብትበልጥ ምን ያስደንቃል ብሎ እለነሳ ጸጋው ክብረ ጸጋ ክብር ካላቸው ከተሰጣቸው ከሰላሳ ስድስቱ ቅዱሳት አንስ አንቺ ትበልጫለሽ ትከብሪያለሽ። ኦ ማርያም ወላዲተ አምላክ አገር መንፈሳዊ ዛድረ ዳይሊያ እግዚአብሔር ልዑል እግዚአብሔር የከተመብሽ ረቂቅ ከተማ እመቤታችን ከሰላሳ ስድስቱ ቅዱሳት አንስት አንቺ ትከብሪያለሽ ትበልጫለሽ። ሀገር መንፈሳዊ ጣላ ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታ ፍጥረቱን ሁሉ በመሃል እጁ ይዞ ዘጠኝ ወር ከአምስት ቀን ማህፀኗን ዓለም አድርጎ ኑሯልና ሀገር መንፈሳዊት አለ። እስመ ዘይነብር ዲበኪሩቤል ወሱራፌል በራይኪ አቀብቅዮ በኪሩቤል በሱራፌል አድሮ የሚኖረውን እሱን በመሃል እጅሽ እቅፍ ድግፍ አድርገሽ ያሽው። በእናቶች ልማድ እናቶች ህፃናትን አናት እንዳይወዳቸው ብለው በመሃል እጃቸው እቅፍ ድግፍ አድርገው እንዲዟቸው ማለት ነው። ዘይሴሲ ለኩሉ ዘስጋ በዛይሩቱ አዛት ባለቂዮ ተዋዲበ በይቅርታው በቸርነቱ ብዛት ፍጥረቱ ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጡትሽን ይዞ ሀሌ ድንግልና አንጠፋ። አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ስጋውን ደሙን ለምእመናን የሚመግብ ጌታ ጡትሽን ይዞ ሀሌ ድንግልና አንጠፋ። ቱ አምላክነ አምላክነ መድኃኔ ሁሉ ይኸውም መድኃኒታችን ኢየሱስ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይሬነ እስከ ለዓለም ዘላለሙ ድረስ ይጠብቀናል ይጠብቀን። ንስግድ ሎቱ ወንሰብኮ እንሰግድለት እናመሰግነው ዘንድ እስመ ውእቱ ፈጠረነ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና
ታሊ ለነቀደ ፈጥሮ ባድስ ተፈጥሮ ከፈጠረ ልጅ ጽነይት በድንግልና መሬታችን ጸጋውን ክብሩን እንዳይነሳል ለምኝል አይምሮ ለቦ በርጉናችን ሳይበን አሳድር ማርያም ድንግል ሙዳየ ኅብረት እመቤታችን የሽቱ ሙዳይ ናት። ይችን የሽቱ ሙዳይ አክትሟን ትል ያበጋትን አባል ያልመታትን ከንጹህ ቦታ ሄደው ይቀጫታል። ቀለም አግብተው ሰፍተው አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይበንበት ትቢያ ጢስ ከማይተንበት ትቢያ ከማይበንበት ከንጹህ ቦታ ያመሯታል። ከነገዴ ይሁዳ ከነገዴ ሌዊ ወገን ቀኝቀኛ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናት ይሾሙባታል። ይህ ምሳሌ ነው። ሙዳየ እመቤታችን ያችን ከንጹህ ቦታ እንዲቀጫት አክርሟን ከንጹህ ቦታ እንዲቀጫት እመቤታችንም ከንጹሐን አበው ተገኝታለችና ቀለም እንዲያስገቧት እለት እለት ጸጋ ክብር ይጨመርላታልና ሰፍተው አራት ሽቱ አምስተኛ ዘይት አዋህደው ጢስ ከማይተንበት ትቢያ ከማይበንበት ከንጹህ ቦታ እንዲያኖሯት እመቤታችንም 12 ዓመት ኖራለችና ከነገደ ይሁዳ ከነገደ ሌዊ የተወለዱ ሰዎች ቀኝቀኝ አካላቸውን እየተቀቡ ንጉሠ ነገሥት ሊቀ ካህናትነት እንዲሾሙባት ጌታም በዚያ ቦታ ገብቶ አራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ከእሷ ነስቶ ንጉሠ ነገሥት ሊቀ ካህናት የመባሉ ምሳሌ። ይህ ቅሉ ሰያሚነት ያለው ነው። ጌታ ሰያሜ ነገሥት ሰያሜ ካህናት ነውና ይቺ ሙዳይ ሽቱም በውስጡ ሳለ ሽቱም ካለቀ በኋላ ማዘዋ አይሰጣትም። እመቤታችንም ጌታን ጸንሳ ሳለ ጌታን ከወለደች በኋላ ማዛ መለኮቱ አልተለያትምና የሽቱ ሙዳያችን ሻረች ለቃበል በለማየወት የማየ ህይወት ምንጭ የምንጫችን ምንጭ አንቺ ነሽ አለነ። እሷ ፈልፈል ልጇ ማየ ህይወት ልጅነት ነው። የከርሳ ዳነ ሁሉ አለም የማህፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ ከመርገመ ስጋ ከመርገመ ነፍስ ከሞተ ስጋ ከሞተ ነፍስ አዳነ። ወሳረ ምንዴነ መርገመ መርገመ ስጋ መርገመ ነፍስን አጠፋልን። ወገብረ ሰላመ ማእከልነ በመስቀሉ በመስቀሉ አንድም በመሰቀሉ በመካከላችን ፍቅር አንድነትን አደረገልን። ወበትንሣኤው ቅድስት አግቦ ለብሲ ዳግሞ ዘገነ ልዩ ትንሣኤው አዳምን ወደ ቀደመ ክብሩ መለሰው አለ። ምነው አዳምን ማይገባው በዕለተ ዓርብ አይደለም ቢሉ በመገረጫው ቅድስት አለ ከአልዓዛር ትንሣኤ ሲለየው የአልዓዛር ትንሣኤ በአራተኛው ቀን ነው። የጌታ ትንሣኤ ግን በሦስተኛው ቀን ነው። የአልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን የተነሳው በገዛ ስልጣኑ ነውና ወተንሣእኩ በስልጣነ ባሕቲቱ ይሄድ። የአልዓዛር ትንሣኤ ዳግም ሞትን ያስከትላል፣ በእሱ ግን ሁሉ የለበትምና የአልዓዛር ትንሣኤ የትንሣኤ ዘጉባኤን ይጠብቃል፣ ጌታ ግን የተነሳው ፈጥኖ መምረቱ ነው። እሺ ሊነ ቅድስት አዳምን ወደ ቀደመ ቦታው ከመለሰው ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ እንደምኝልን ልቦውን በልቡናችን ሳይብን አሳድሪብን። አሜን። ማርያም ድንግል ሙዳየ ኅብረት ማርያም ድንግል ወላዲተ አምላክ ማይምን ማርያም ንጽሕት ድንግል ወላዲተ አምላክ ማይምን እመቤታችን የታመነች የአምላክ እናት ናት አለ። እሱ ወይ የተሰማኝ መቅድስ ወላዲተ አምላክ በአማን ተሰማኝ ወላዲተ ሰብእ ብሎ ንስጥሮስ ክሏት ነበርና የታመነች የአምላክ እናት ነች አለ። ሳሊተ ምሕረት ለወሉደ ሰብእ ማይምን
ወቅት ሳሊተ ምሕረት ለውሉደሰ ብሎ ይገጥማል። እመቤታችን የታመነች ለሰው ሁሉ ከእግዚአብሔር የምታሳርቅ የታመነች አማላጅ ናት። የእናት ልመና ፊት አስመልስ አንገት አስቀድስ እንዲሉ የለመነችው ሁሉ ሳይደረግላት የሚቀር የለምና እየሀፍር ጸሎታ ወይት መየት ሰረታ ከሞላሪት አምላክ ይቲ እንዲል ሰው አስታርቀኝ ቢሉት ነገር አብዝቶ ጽል አጽንቶ ይመለሳል። እሷ ግን የታመነች ሁሉን ነገር አስተካክላ አሳምራ ወደ ፈጣሪ የሰውን ጾምና ጸሎት አቅርባ የምታማልድ ማር ወልድ የተዘከር ኪዳኔ ብላ የምታማልድ ስለሆነች ማይምን ሳሊተ ምሕረት እየታመነች አማላጅ ነች አለ። ሳሊ ለነ በክርስቶስ ወልድኪ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ቸርነት ለመኝልን። ይስረይ ኃጢአተነ ኃጢአታችን ያስተሰርይልን ዘንድ ሳሊ ለነ ቅድስት የሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አይምሮውን ልቦውን በልቡናችን ሳይ ማርያም ድንግል ትጸርዕ በቤተ መቅደስ ወትል ያምር እግዚአብሔር ከመዓልቤ ዘአምር ባይደ ወይ ምንትኒ ዘይበል ተቃሉ ለመላክ ዛብ ሰረኒ በክ ወይ በረኒ ሰላም ለኪ ኦ ቅድስት ድንግል ምልዕተ ጸጋ ምልዕተ ክብር ሆይ ለአንቺ ክብር ምስጋና ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ አልቆ ከነገረኝ በቀር ሌላ የማውቀው ምንም ነገር እንደሌለ አምላከ እስራኤል ያውቃል ስትል እመቤታችን አሰምታ ተናገረች። ወርኪ ዘይ ተወ የማይቻለውን ቻልሽ። አክበርኪ ዘይ ትገበር የማይወሰነውንም መለኮት ወሰነች። አልቦ እዚያ ገምሮ ምንትኒ ምን ሊወስነው የሚችል የሌለ ይበዝ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር ምልዕተ ጸጋ ምልዕተ ክብር ሆይ ስለዚህ ነገር ለአንቺ የተሰጠሽ ጸጋ አብይ ነው፣ ገናና ነው፣ ብዙ ነው። እስመ ኮንኪ አቲ ማኅደረ ቃላት አንቺ የአካላዊ ቃል ማደሪያው ሆነሻልና አንቺ ውእቱ እንጦ ላይ ስፌት እንተ ታስተጋቦሙ ለማይምናን ህዝበ ክርስቲያን እንተ ታስተጋቦሙ ለማይምናን ህዝበ ክርስቲያን እንስሳት፣ አራዊት፣ አይዋፍ ተስለውባት ሶስት ጊዜ ወርዳ ሶስት ጊዜ ወደ ሰማይ ስትወጣ ጴጥሮስ በራእየ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ አለ። ሰፊ መጋረጃ አንቺ ነሽ አለ። ጴጥሮስ ተርቦ ሳለ ምግቡን እስኪያዘጋጁለት ድረስ ቅዱሳን በስራ ፈትነት መቀመጥ አይወዱምና ለጸሎት ወደ ሰገነት ወጣ። በዚያ ሲጸልይ ተደግሞ መጣበት። እሁዝ በአርባዕቱ ጽነፍሁ ይላል። ሰፊ መጋረጃ በአራት ማዕዘን ተይዛ እንስሳት፣ አራዊት፣ አይዋፍ ተስለውባት ሶስት ጊዜ ወርዳ ሶስት ጊዜ ስትወጣ አየ። ተርቦ ነበርና መልአኩ ወደ እሪያው እየጠቀሰ ጴጥሮስ ተንስ ህርድ ወብላ ይለዋል። አንሰ ይበላይኩ ግሞራ ዘይኮነ ንጹሃ ይለዋል። ዘእግዚአብሔር አስተናጻ አንተ ይታስተናጉስ ይለዋል። ይህ ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ማዕዘን መያዟ በአራቱ ማዕዘን የመመስገኗ ምሳሌ ሐመነ ከተማረ ሳሊ ለነ ቅድስት ሳይላት የሚውል ይናድግ የለምና እንስሳት የምእመናነ እስራኤል፣ አራዊት የምእመናነ አሕዛብ፣ አይዋፍ የካህናት ምሳሌ ናቸው። እነዚህ ሁሉ ይዛ ወደ ላይ ስታርግ ማየቱ በእሷ ቃል ኪዳን የተማጸኑ ያመኑ ሁሉ
ገነት መንግስተ ሰማይ መግባታቸው መናገር ነው። አንድም ሰፊ መጋረጃ የቤተ ወንጌል፣ በአራቱ ማዕዘን ሰፊ መጋረጃ የወንጌል፣ በአራቱ ማዕዘን ተይዛ ማየቱ ወንጌል በአራቱ ማዕዘን የመሰረቷ ምሳሌ ነው። እነዚህን ሁሉ ይዛ ወደ ሰማይ ስትወጣ ማየቱ በወንጌል ያመኑ ወይም የተማሩ ገነት መንግስተ ሰማይ መግባታቸው መናገር ነው። አንድም ሰፊ መጋረጃ የቤተ ወንጌል ምሳሌ ነው። የቀድሞ ሰዎች አንድ ገጽ እንላለን ሲሉ መጋረጃቸው አንድ፣ በራቸውም አንድ ነው። እኛ ግን ሶስት አካላት አንድ ገጽ አንድ መለኮት እንላለን ስንል መጋረጃችን አንድ በራችን ሶስት ስንሆና ያለ ቅዱስ ጴጥሮስን መልአኩ ወደ እሬው እያመለከተ ተንስ ህርድ ወብላ ማለቱ ቆርኔሌዎስን ድሃ አስተምረው ሲለው ነው። አንሰ የበላይኩ ግሞራ ዘይኮነ ምጽዋ ማለቱ አላስተምርም ሲል ነው። ዘእግዚአብሔር አስተናጻ ጤታ ሰላኩስ ማለቱ እግዚአብሔር አስተምር ብሎ ስልጣን ቢሰጥ አላስተምርም ትላለህን? አይሆንም አስተምርም ሲለው ነው። ወደፊት ወትቤሮ ዘይደረስ ቅዱስ ማሪዊ ለስላሴ ስግደት የምታስተምሪላቸው አንቺ ነሽ አለ። ለመጋረጃይቱ የሰጡ እንደሆነ ሶስት ጊዜ ወርዳ ሶስት ጊዜ መውጣቷ የሶስትነት መጋረጃ ልብስነቷ የአንድነት ምሳሌ ነው። እመቤታችን የሰጡ እንደሆነ አንድነት ሶስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነው እና ለስላሴ ስግደትን የምታስተምርላቸው አንቺ ነሽ፣ ሶስትነትን የምታስተምርላቸው አንቺ ውቱ ዘጦርኪ አምደሳ ዘርሬ ሙሴ ሙሴ ያየውን አምደ እሳት የእሳት ምሰሶ የተሸከምሽ አንቺ ነሽ አለ። ዘውህቱ ወልደ እግዚአብሔር መጸዋደረ ውስተ ከርስኪ አምደ እሳት ያልኩትም ወልደ እግዚአብሔር ዘጠኝ ወር ከአምስት ቀን በማይጸንሽ የተወሰነው የእግዚአብሔር አካላዊ ቃል ወልኪ ታውቶ ለፈጣሪ ሰማያት ውብር የሰማይና የምድር ፈጣሪ ለሰማይና ለምድር ፈጣሪ ለእግዚአብሔር ወልድ ዙፋን ሆንሽ ማለት ወርቅዮ በቀርጽኪ ልሳተ አውራ ወር ከአምስት ቀን በማይጠንሽ ወሰንሽው አንቲ ማእምንት ለዘያ ገብርዎ ሰማያቶም ሰማይ ምድር የማይወስኑትን አምላክ ለመወሰን አንቺ የታማንሽ ሆንሽ። ኮንኪ ተንከተመልርገ ውስተ ሰማ ከምድር ወደ ሰማይ ለመውጣት መሰላል ሆንሽን በመሰላል የታችሁ ወደ ናይ የናይ ወደ ታች ይወርዱበታል ይወጡበታል። በእሷም ልዑል መለኮት ትሑት ሥጋ ትሑት ሥጋ ልዑል መለኮት ሆኗልና ብርሃንኪ አቢ ብርሃነ ፀሐይ ልጅሽ ከብርሃነ ፀሐይ ይበልጣል አለ። የስ መቸኮል ነው ኮከብ ብሩህ ብሎ ያመጣዋል አለ ብሎ ክብርሽ ከብርሃነ ፀሐይ ይበልጣል አለ። እመቤታችን ብርሃነ ፀሐይ እስከማይደርስበት እስከ መላእክት ከተማ ደርሳ ትመሰግናለችና አንቲ ውእቱ ምስራቅ ዘወዛን እንዴቂ ወከብሩ ዘነጸርዎ ቅዱሳን በፍስሐ ዋሴት ጽብሐን ሰብአ ሰገል በፍጹም ተድላ ደስታ ያዩት ኮከብ የወጣባት ምስራቅ አንቺ ነሽ። አንድም ንጹሐን ክቡራን የሆኑ ሐዋርያት የተደሰቱበት በኮከብ የወጣባት ምስራቅ አንቺ ነሽ ይላል። ዘፈዛ ላይ ለሔዋን ትይለድ በፀሐይ ወህማም በሔዋን በህማም ዕለት ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል የሐዘን ቀን ሰምታ አንቲስ ማርያም ሰማይኪ ዘይትበጽሕ ኦምኒ ተዘጋም ወወልደኪ ይኩን ምግባእኪ ኀበ ምትኪ የሚል የሐዘን ቃል ሰማች። አንቺስ ማርያም ሰማይኪ ዘይር
አንቺ ግን ተፈሲ ኦ ምሊተ ጸጋም ምሊተ ክብር ሆይ የእናትነት ባለሙና ምሊተ ጸጋም ምሊተ ክብር ሆይ ለአንቺ የተሰጠሽ ክብር አብይ ነው ገናና ነው የሚል የደስታ ቃልን ሰምተሽ ወረድኪላል ወለርኪ ለነ ንጉሰ እግዚአ ሁሉ ፍጥረት የፍጥረቱ ሁሉ ጌታ የሚሆን ኢየሱስ ክርስቶስን ወለድሽልን። በዛ ማለህን ሰው ሁኖ ከፍዳ ከመርገም ያዳነን መማሪ ውህቱ ወመፍቀሬሰ እሱ ቸር ሰው ወዳጅ ነውና ወበንተዝን የወንድሰኪ በከመ ገብርኤል መላክን ዘን ውርክት አንቲ ማርያም። ስለዚህ ነገር መልአኩ ቅዱስ ገብርኤል ውርክት አንቲ ማርያም ብሎ እንዳመሰገነሽ ወውሩ ፍሬከርስኪ እኛም ወውሩ ፍሬከርስኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ውርክት አንቲ ማለስ ወውሩ ፍሬከርስኪ ብሎ እንዳመሰገነሽ ተፈስሆነ ተፈስሂ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ምልዕተ ጸጋ ምልዕተ ክብር ሆይ እግዚአብሔር ከስጋይ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነት አግኝተሻልና ተፈስሂ ደስ ይበልሽ ብለን እናመሰግንሻለን። ሳሊነነ ቅድስት ከሚባለው ልጅ ጽኔት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ልቡን በልቡናችን ሳይብር አሳድርልን። ቅድስት አለ ንጽሕት ክብርት ጽኔት ልዩ ሲላት ነው። ንጽሕት አለ ሴቶች ከገቢር ቢነጹ ከነቢብ አይነጹም፣ ከነቢብ ቢነጹ ደግሞ ከሐሊው አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐሊው ንጽሕት ናትና አቀባ መንፈስ ቅዱስ ከርሰማ ወይ ረክሰት በምንትሪም ዘፈጠራ ጽሩይ ጽሩይ ገብራ ድንግል በሊና ወድንግል በስጋ እንዲ ክብርትም አለ ሴቶች ቢከበሩ ጻርቃ ሰማይታትን ነገስታት መኳንንትን ጳጳሳትን ደጋግ ደጋግ ሰዎችን ወለዱ ሴቶች ዛዝርን ወለዱ ተብለው ይከበራሉ። እሷ ግን ማምላክ ወላዲተ አምላክ ተብላ ትከበራለችና ለጽኔትም አላት ሴቶች ቢጸኑ እስከ ጊዜ ተፈቶ ማየጠን ብቻ ነው፣ ከዚያ በኋላ ጽናት የላቸውም። እሷ ግን ጽኔት ቅድመ ጽኔት፣ ጊዜ ጽኔት፣ ድረ ጽኔት፣ ጽኔት ቅድመ ወሊድ፣ ጊዜ ወሊድ፣ ድረ ወሊድ ጽኔት ናትና ልዩም አላት እናትነት እናትነትን ከድንግልና ድንግልናን ከእናትነት አሰባብራ አስተካክላ ይዛ የተገኘች ከእሷ መስተቀር ሌላ ሴት የለችምና አይኗ ነው ያሉ እንደሆነ አይምሮ ለቦ በልቡናችን ሳይብን አሳድርብን ማለት ነው። አልፈው አኖ ያሉ እንደሆነ ደግሞ ለምኝልን ማለት ነው። ልመናስ እንኳን በእሷ በሌሎቹ ቅዱሳንም የለባቸው ቀድሞ በተሰጣ ቃል ኪዳን እስከ ዕለተ ምጽአት እያማለደች ገነት መንግሥተ ሰማያት ስታስገባ የምትኖር ስለሆነ እንዲህ አለ። ይህንንም ሲጨርስ ባርካው ባርካው ታደርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በማግስቱ ይገናኛል። ዳሴ አድግዝነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ንጽሕት ወብርት። ይቆየን፣ የሰማነውን በልቡናችን ያሳድርብን። ያቆስ ለቅዱስ ኤፍሬም የሰጠውን ጸጋ በረከት እንዲያድለን አሁን ዘበሰማያት ነው። ድርሰት ሂዶ ወደ መጽሎት ሃይማኖት ብሎ ነበር እና ወደ ጥንተ ነገራችን እንመለስ አለ። ወደ ጥንተ ነገራችን እንመለስ
ተሳለ ጥንተ ነገር ጥንተ ነገር ጥንት ምስጢረ ስጋዌ ነገር ምስጢረ ስላሴ ለምስጢረ ስላሴ ጥንት ወደ የሆነውን የምስጢረ ስጋዌን ነገር ምላቱን ስፋቱን ርቀቱን ወደ ማየት እንመለስ ይበል። ምንለው ምስጢረ ስላሴ ለምስጢረ ስጋዌ መሰረት ጥንት ይሆናል እንጂ ምስጢረ ስጋዌ ለምስጢረ ስላሴ መሰረት ጥንት ይሆናል ቢሉ አንድነት ሶስትነት የታወቀ ጌታ ከመቤታችን ሰው ከሆነ ወዲህ ነውና፣ አንድም እኔ ጥንት ወዳደረግኩት ወደ ምስጢረ ስጋዌ ተመልሰ የምስጢረ ስጋዌን ምላቱን ስፋቱን ርቀቱን ወደ ማየት እንመለስ ይላል። መጽሐፍ ቃል ዘይትፈለጥ መንጽናው ካለ በኋላ አብ ወልድ መንፈስ ቅዱስ የልዩ አብ ወልድ መንፈስ ቅዱስ ይትናገሩ አብ ወልድ መንፈስ ቅዱስ ይሰምሩ እያለ መጥቶ ነበርና ወለይፍታረ ቅድስት ድንግል በእንተ ጽንሳ ዘመን ክለ ሁሉ ዘን በእንተ ጽንሳ ዘመን ክለ ሁሉ ለሁሉ ድንቅ የሚሆን የጽንሷን ነገር መረምራ ዘንድ ንግባይክ ወደ ጥንት ነገራችን መለስ ይበል። ኦ ድንግል ሶባደረ ውስተ ከርስኪ ዛተ መለኮ ድንግል ባህሬ መለኮት በማኅፀንሽ ባደረ ጊዜ ገጹ እሳት አካሉ እሳት ነው። ናም ሰለስተ ገጻት እንዲ ልብሱ እሳት ልብሱ እሳት ነው። ክዳኑ እሳት መናጸፊያው እሳት ነው። እፎኑ እያዋ የኪ እንዴት አላቃጠለሽም እያልን እመረምራ ዘንድ ንግባይኪ ወሰባቱ መንጦላዕት ዘነደ እሳት ሰባት የእሳት መጋረጃ አይቴኑ ተደለወ በየት ተዘጋጀ ዋይቴኑ ተንቶላ ወዴትስ ተጋረደ በውስጥ ከርስኪ እኮ በማኅፀንሽ በወዴት ተዘጋጀ በወዴት ተጋረደ እያለ እመረምራ ዘንድ ንግባይኪ ሰባት የእሳት መጋረጃ አለ። ለሙሴ ሰባት የእሳት መጋረጃ ታይቶት ነበርና በዚያ ግስ ተናግሮታል። እንደዚህም ሁሉ ሰባት ፍጹም ነው። እስመ ሁልቆሳብ ወሰባቱ በሀበ እብራውያን ፍጹም ውቱ እንዲል ፍጹም የባህሪ ክብሩ በማኅፀንሽ በወዴት ተዘጋጀ በወዴት ተወሰነ ብለን እመረምራ ዘንድ ንግባይኪ እምገወኪ በየማንኑ በቀይ ጎንሽ ነውንን እምገወኪ በጸጋምኑ ወይስ በግራ ጎንሽ? አንድም ከቀይ ጎንሽ በግራ ጎንሽ ነውን ወይስ ከግራ ጎንሽ በቀኝ ጎንሽ በወዴት ተዘጋጀ በወዴት ተተከለ እያለ እመረምራ ዘንድ ንግባይኪ እንዘ ንስቲ ተአባል አንቲ አንቺ ሶስት ክንድ ከስንዝር ቁመት ስትሆኝ አሁን 10-15 ቁመት ቢኖራት የምትወስነው አይደለም መጠኗን መናገር ነው። መንበር ኪሩባዊ ያንጸበርቅ ኪሩቤል የሚሸከሙት ዙፋን ወደ አውሎ ነደ እሳት በነደ እሳት የተከበበ ዙፋን አይቴኑ ተደሎ አይቴኑ ተተክለ በውስተ ከርስኪ በማኅፀንሽ በወዴት ተዘጋጀ በወዴት ተተከለ እያልን እመረምራ ዘንድ ንግባይኪ እንዘ ንእስት መራት አንቲ አንቺ የ15 ዓመት ቆንጆ ስትሆኝ አሁን የ60 የ80 ዓመት ብትሆን የምትወስነው ሆኖ አይደለም መጠማን መናገር ነው። ኦ ከወይነ እምዘ ምስለ ዓመት ከእናትነት ጋር ከገረድነት ጋር ላለ እናትነት አንክሮ ይገባል። ዓመት ይላታል በመለኮቱ እም ይላታል በሰውነቱ በሰውነቱ ቅሉ ዓመት ይላታል ስጋ የባህል ያምናቁ ማለትና አንድ ይህስ ያልያዘው ነው ብሎ ከድንግልና ጋር ባለ እናትነት አንክሮ ይገባል። ጽበተ ከእንተ ምስለ ርህም ከስፋት ጋር ላለ ጽበት ማኅፀን ጽበት አንክሮ ይገባል። ጽንስ ንበለ ሩካቤ ከመድኅን ዘምቃል ልባል ከድምፅ ለተገኘ ጽንስ አንክሮ ይገባል። ንብ የሚጸነሰው በድምፅ
በአውራው ድምጽ ነው ወሶበት አነዝ እዝቶላ አነስት እንዴ ጌታም የተጸነሰ በድምጸ ገብርኤል ነውና ይኩነኒ በከመት ይለኒ ስትል ቃሏ ምክንያት አድርጎ ተጸንሷልና አሊ ምስለ ድንግልና ጽሙን ከድንግልና ጋር ላለ ወተት ማስገኘት አንክሮ ይገባል አለ። ማአስባሉ ቢቀልዋቸው ወተት ያስገኛሉ፣ ደናግራኑም ግን ቢቀልዋቸው ከወንድ ካልደረሱ በስተቀረ ወተት ማስገኘት አይቻላቸውም። ይት ካሉን ለአንስት ከመያው ህዛ ሀሊበ ዘንበለ ትባክ ወጥን ምስለ እደበው እንዳነሱነት ይሁ እመቤታችን ግን በማይጸን የተጀመረላት ቸርነት እንደተፈጸመላት ሲያጠይቅ ከድንግልና ጋራ ሀሊ በድንግልና አስገኝታለች እና እንዲህ አለ። ወሶበኒ ዘንተ ይፈቅድ ሊናዬ ይህንንም ባሰብኩ ጊዜ ልቡናዬ ይዝምትነ ቃብርቲሁ ለወልድኪ የልጅሽን የጥበብ ሙላ ስፋት ርቀት ምስጢሩን ይመረምር ዘንድ ይወዳል። ወያማአብሎ ዋግደም ስጓራቲሁ ለፍቅርኪ የልጅሽ የባህሪው ምስጢር ማይበር ሞገድ ያማተዋል። ወሶ እሄሊ ካይበ ይፈቅድ ሊናዬ ይህንንም ባሰብኩ ጊዜ ልቡናዬ ይርግ ላይለ ወደ ላይ ወጥቶ ወይጻ በስውር ወይጻ በስውር አለ የሚመረምር ባህል የሆነውና ወይጻ በስውር አለ። ወይቅላ መንጦ ላይ የተመስጓራት ውለያ ራሱን በራሱ የሚሸፍንበት የልጅሽን የባህሪውን ምላስ ስፋት ርቀት ያይ ዘንድ ይወዳል። ወይ ፈር ምንደሳ ምንደሳት ባህሪው የተነሳ ይፈራል አለ። መመርመር ይሳነዋል አይመረመር። ወይ ይበስ እስከ መጠነ መንፈቀ መንፈቆሙ ለአየራ ከርወሯቸው አይደርስም አለ። ስንኳን የፈጣሪን ባህሪ መመርመርና የመላእክትን ባህሪ እንኳ ከርወሯቸው ደርሶ መመርመር አይቻለው አለ። ወሶበ እሄሊ ዘንተ ይፈቅድ ሊናዬ ይህንንም ባሰብኩ ጊዜ ዳግመኛ ልቡናዬ ሕፃን መትከፈ ነፋሳ በነፋስ ትከሻ ላይ ተጭኖ ወይስር ምስራቀ ወምዕራበ ሰሜነ ወደቡበ በአራቱ ማዕዘን ሊዞር ይወዳል አለ። ሊመረምር ይወዳል። ወውስተ ሁሉ አዝና ማዕዘን ማዕዘን አለና ሊባ ባይር መሳዜብ የሚሉት ይራይላ ወይሆሙ ለፍጡራ የፍጡራን አኗኗራቸው ሊመረምር ዘንድ ይወዳል። ወይ መጥን መቃት የሆሙ ላብር ያይብሏ አይብሏል ለሰማይ የሰማይ ምጥቀቱን የባህር ጥልቀቱን መርምሮ ያውቅ ዘንድ ይወዳል። አንድም የአድማስን የሌዋጥን የሌዋታንን አኗኗራቸውን ያይ ይወዳል። ወይ አይ ተበኩል ወበኩሉ በአራቱ ማዕዘን ይባክናል ይዞራል። ይስር ወይ ገባ በትጋትላ ወይ ወደ አልመረመርለት ብሎ ወደ አለመመርመሩ ይመለሳል አለ። ወደ ፍጡር ባህሪው ይመለሳል። አንድም በሳት በቀላይ በፀሐይ እየመሰለ ወደ መናገሩ ይመለሳል። ወሶበ ገባይ ገባይ ዘመጥና እንዲ እሺ ወይ በማዕከላዊነት ማን በወጣንነት በማዕከላዊነት በፍጹምነት ሆኖ ሊመረመር ይወዳል። አልመረመርለት ይላል። ወደ አለመመርመሩ ይመለሳል። እሺ ወይ ኒ ልዝ ዘያድሁ ወይንጠናቀ ማይክቲሁ አብህርት ብሎ ውቅያኖስን አበዛው። በአራቱ ማዕዘን ያሉ ውሃዎች የሚገቡለት ስለሆነ አንድም በአራቱ ማዕዘን ሙሉ ስለሆነ ወይዝያቱ ወይጠናቀቅ ማለትሁሉል ባህሪውን መቀ ባህሪውን ልንመረምር አይገባም። ዘይጅ ክርስቲያን ነቢያት ሐዋርያት ለወድ ሰተመጠነዩ ማመስገን የሐዋርያት
የነቢያት አንደበት አልተቻለውም። ውቱ ዘይደፈር በወዲያኛው የማይደፈር ግሩም ነው። ባቤ ደሰ ትሁት ውቱ እኛ ዘንድ ግን ትሁት ነው አለ። ያው በትትና ስለመጣ ባትር ቁመት በጠባደ ተወስኖ ስለተመላለሰ ማለት ነው። ልሁል ውቱ ዘይትረከ በወዲያ በመላእክት ዓለም የማይገኝ የማይመረመር ምጡቅ ነው፣ ረቂቅ ነው። ባቤ ደስተ አያገብር ርእሳ እኛ ዘንድ ግን አያገብር ስጋን ተዋህዶ በአጭር ቁመት በጠባብ ደረት ወስኖ አየነው ዳሰሰ። እሳቱ እቱ ዘይት ገስተስ በወዲያው ዓለም የማይጨበጥ የማይዳሰስ እሳት ነው። ለይደሰ ርኢናሁ ወገሰስናሁ እኛ ግን አየነው ዳሰስ ነው አለ። የሐዋርያትን ለሱ ሰጥቶ ቅዱስ ኤፍሬም የነቢያ የሙሴ ለሱ ሰጥቶ ሬነ እንዳለ እሱም የሐዋርያትን ሰጥቶ እንዲያለ በላይነ ወሰተይነ ምስሌሁ እኮ የሐዋርያትን ለሱ ሰጥቶ ከእሱ ጋር በላን ጠጣናል። አንድም ሁልጊዜ በመልካ ብስቲያ የዋን ይዳስሰዋልና እንዲያለ አንድም ወረፈቀ እግዚእነ ምስለ ሀጣኑ መጸባ ወረፈቀ እግዚእነ ኢየሱስ ክርስቶስ ምስለ ሀጣኑ መጸባህን ይላል። አምስት እንጀራ አበርክቶ ለአምስት ሺህ ሰው የሳበላ ያን ጊዜ አባ ሕርያቆስን ያህል ሰው ቢኖር ኑሮ ይለየው ነበርን ይላሉ። ወይ እኔ ልሰቦን ዘን ቅዱስ እግዚአብሔር ቅዱስ አያል ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያወዘኝ መውዘ ተወልደ ማርያም ቅዱስ ድንግል ተሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያወዘኝ መውዘ ዘተጠምቀ በዮርዳኖ ዘተሰቅለ ድቤዘ መስቀል ተሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያወዘኝ መውዘ ተንሳ ሞታ ነመሳል ስለ አርገ በስራብሶ ሰማያቶ ደበረ በማና ውድ አቅሜ መጽ በስርዓት ይኮን አዋኑ ሙታን ሳለነ ጊዜ ስብሐት ስብሐት ወልድ ስብሐት መንፈስ ቅዱስ ይዜ ወደ ሚሮ ምጠይ ሁሌ ይሁን ስሉስ ቅዱስ ያሁን ያሁን ሳለ የቅዳሴ ጊዜ እንጂ የኪዳን ጊዜ አይደለ። ስለምን ወደ ኪዳን ገብቶ ቅዱስ ቅዱስ አለ ቢሉ ምንጊዜ አባ ሕርያቆስ የሚፈልገው ምስጢረ ስጋዌን አይደለምን? ስትወልድ ማርያም ቅድስት ድንግል ያለውን ሲሻ እንዲህ አለ። አንድም ከያዕቆብ ዘሥሩግ አብነት ነስቶ ይናገራል። ልዑል ውእቱ ዘይደፈር እሳት ውእቱ ዘይገሰስ ልዑል ውእቱ ዘይትረከብ ሞቱ ዘይት ደፈር ልውሉቱ ዘይት ረከብ ሰዓቱቱ ዘይት ገሰስ እያለ መጥቶ ነበር። እና የማይዳሰስ እሳት ከሆነ የማይገኝ ምጡቅ ከሆነ ቅዱስ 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 ብለን እናመስግን ሲል እጹብ እጹብ የስላሴ ስራ ብለን እናድንቅ ሲል ሶስት ጊዜ ቅዱስ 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 ብሎ ተናግሯል። ይህንን ቅዱስ ይህንን ተርጉሞ የተናገረው የያዕቆብ ዘሥሩግ የሊቀ ካህናቱ ልጅ ነበረ። በተወለደ በሶስት ዓመቱ እናቱ ወደ ቤተ እግዚአብሔር ይዛው ስትገባ የውጩንም የውስጡንም እየባረከ ገባ። ሊቀ ጳጳሱ በመንፈስ ቅዱስ የተቃኘ ልጅ እንደሆነ አውቆ ይህንንስ ቅዳሴ ቀድሽ ስጋው ደግሞ ላቁርበው ብሎ ቅዳሴ ገባ። መልአኩ ጽዋውን ተቀብሎ መላሱ ወግቶታል። ከዚህ በኋላ 42 ድርሰት ደርሷል። በተወለደ በሶስት ዓመቱ ማለት ነው። ከዚያ በኋላ ይህንንም የሶሪያ ሰዎች ድህረ ቁርባን የሚያደርሱት መሀል በሀገራችን እንዘምዞሃን እንዳለ ማለት ነው። በተወለደ በሰባት ዓመቱ ብሉይ ሐዲስ ጨርሷል። በተወለደ በአስራ አምስት ዓመቱ አዲስ ድርሰት እየደረሰ በአካባቢው ላሉ ሁሉ ይሰጣቸው ጀመረ። ከዚህ በኋላ እስቲ ከኛ ጋር መጥተህ ፊትህን እያየን እየሰማነን አዲስ ድርሰት ደርሰ ስጠን አሉት። እኔ
የተማርኩትን ቀለም በሰው ፊት አስተካክሎ መናገር የማይቻለኝ እንዴት አድርጎ በእናንተ ፊት አዲስ ድርሰት ደርሽ መግናችኋለሁ አላቸው። ባይሆን ይህንን ተርጉመ ንገረን አሉት። በዚያ ሀገር ሕዝቅኤል በፈለገው ኮቦል እንዳያቸው ስላሴ ተስለው ኪሩቤል እንደተሸከሙ መንበረ ጸባዖትን ኪሩቤል እንደተሸከሙ ብሎ ተስለው ይታዩ ነበረ። ይህንን እስቲ ተርጉመ ንገረን አሉት። በክሌ ክነፊሆሙ ይከድሙ ገጽሆሙ ወበክሌ ክነፊሆሙ ይከድሙ ግቦሙ ወበክሌ ክነፊሆሙ ይፈሩ አንጻር ወረ ወይሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሰማያተ ነው። በሁለት ቅድማቸው ወደ ላይ ፊታቸውን መሸፈናቸው ቀዳማዊ ነህ ማለታቸው ነው። በሁለት ክንፋቸው ወደ ታች እግራቸውን መሸፈናቸው ዳህራዊ ነህ ሲሉ ነው። በሁለት ክንፋቸው ረግበው መቆማቸው ማዕከላዊ ነህ ሲሉ ነው። ስለዚህ ቀዳማዊነቱን፣ ዳህራዊነቱን፣ ማዕከላዊነቱን መርምረው መመርመር የማይቻላቸው ሲሆን ፍጹም የስላሴ ስራ ሲሉ ሶስት ጊዜ ቅዱስ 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 ብለው አመስግነዋል ብሎ ተርጉሞ ነግሯቸዋል። በዚያውም አያይዞ አንሰ እፈር ሰለስተ ግብራተ፣ እኔ ሶስት ነገር ሁልጊዜ ሲያስፈራኝ ይሆናል አላቸው። ውሃት የሚወጣ ተነብስ ምስጋ፣ የመጀመሪያዋ ነብሴ ከስጋዬ ስትለይ፣ ሁለተኛው ከስላሴ ፊት ስቆም፣ ሶስተኛው ደግሞ የመጨረሻ ፍርድ ስሰማ፣ ይህንን እያሰብኩኝ ሁልጊዜ እጨነቃለሁ አላቸው። አያችሁ እግዚአብሔር በዚህ በአንድ ፍሬ ብላቴና አድሮ እኛን ሲገስጸን ብለው ሁሉም ተላቅሰዋል፣ ምስራ ገብተዋል። እና ይካ ድንግል መፍሪት ለእንተ ይትበላ፣ ኦ ድንግል መፍሪት ለእንተ ይትበላ፣ ለእንተ ይትበላ ዘፈረኪ ለነ ሲል ነው። የሚበላውን ያስገኘሽልን ወመርቤት ለእንተ ይሰጠይ ዘንቃይኪ ለነ ሲል ነው። የሚጠጣውን የክርስቶስ ኢየሱስ ክርስቶስን ያስገኘሽልን ኦስንተምንዴኪ ቺ አንክሮ ይገባል ሲል ነው። ኦስንተምንዴኪ አንቺ ለተገኘ ውስጥ አንክሮ ይገባል። ለለ ይበሉ ምንው በአቢ ሰማ ሰማያት ተወልዶ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነሷ ነፍስ ነስቶ ተወልዶ በዚህ ዓለም 33 ዓመት ከሶስት ወር ኑሮ በዕለተ ዓርብ በበልዕተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ የሰጠን ስጋው ነው ብለው ነግረዋቸው አምነው ለሚቀበሉት ሰዎች ዘይሁ ሕይወተ ወመድኃኒተ ሕይወተ ስጋ ሕይወተ ነፍስ መድኃኒተ ስጋ መድኃኒተ ነፍስ የሚሆን ነው። ኦ ስንተ ምንዴኪ አንቺ ለተገኘ ምስታክሮ ይገባል። ለለይ ይበሉ ምንደው ባሚ ሰማያት ወርዶ ከድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከሶስት ወር ኑሮ ወንጌልን ዙሮ አስተምሮ በመጨረሻ በዕለተ ዓርብ ወደ መስቀል ወጥቶ ስጋውን ቆርሶ ደሙን አፍስሶ የሰጠን ስጋው ነው ብለው ነግረዋቸው ሳያምኑ ለሚቀበሉ ሰዎች ጽኑ ውእቱ ዘይትየቅ የማይላመድ ጽኑ ዘውእቱ እምን አድም አሳያ ለውም ሀያል የሚሆን ያን ማስደንቀኝ ማለት ነው። ምን ነው የሀገራችን ደንጋይ እንደ ቆሎ ይቆረጠማል እንደ እንጀራ ይላመጣልና እንዲህ አለ ይሉ። ይህ የደንጋይ ሁሉ ንጉስ ነው። ደንጋዩን ሁሉ ሰብስበው ሲያቀርቡለት ያቀልጠዋል እና የፍዳውን ጽናት ሲናገር እንዲህ አለ። ዋ ከአንቺ ለተገኘ መጠጥ አንክሮ ይገባል። ለለ ይሰጥው ምንደው ባሚ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ
በመልዕልተ መስቀል በዚህ ዓለም 33 ዓመት ከሶስት ወር ኑሮ ወንጌልን ዙሮ አስተምሮ በመጨረሻ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ደሙን አፍስሶ የሰጠን ደሙ ወልደ እግዚአብሔር ነው ብለው ነግረዋቸው አምነው ለሚጠጡት ሰዎች ያጎስ ጥበብ መንፈሳዊን የሚገልጽ ነው፣ የሚያናግር ነው። ወይ ወይ ወደ ሕይወተ ሥጋ ሕይወተ ነፍስ በረከተ ሥጋ በረከተ ነፍስ የሚሆን ኦ ጽዋ አንተ እንዴኪ ካቺ ለተገኘ ጽዋ መጠጣት ይገባ ለለ እይሰጥዩ እንደው ባቢ ከሰለ ሥራት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ በዕለተ ዓርብ ሥጋውን ቆርሶ ደሙን አፍስሶ የሰጠን ደሙ ወልደ እግዚአብሔር ነው ብለው ነግረዋቸው ሳያምኑ ለሚጠጡት ሰዎች ዘያሰክር የሚያሰክር ወያተለት የሚያፍገመግም ወያወድግ ከሾ ከድንጋይ የሚጥል ወይወስቅ ኃጢአተ ኃጢአት በማስተስር ፋንታ በኃጢአት ላይ ኃጢአት የሚጨምር ነው። ምነው ሥጋው ደሙ ኃጢአት ያስወግዳል እንጂ በኃጢአት ላይ ኃጢአት ይጨምራልን ቢሉ ዛሬ ልቡን የታመመ በሽተኛን በቅቤ ፈትፍቶ ቢሰጡት እንደማይስማማው ሁሉ በኃጢአት ላይ ሆኖ ቢቀበሉ ሥጋው ደግሞ መቅሰፍት እንጂ በረከት አይደለም። ይህን ሰቦንዘን በወይ ንግሥት ተናገረው ለኖህ አንድ ሺህ መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ግን ከማርና ከቅቤት አገኘዋል ነግሮታል። ለዚህም ነው ዛሬ ማር የማር ጠጅ የሚያሰክረው። የስ በአንድ ወይን ብቻ ያሰክራል ብሎ ነባቢት ነፍስ ያሰክራል ብሎ አብዝቶ ሲጠጣ ከሳንባው ስር ደም ይፈልቃል። ፓልገዝ የሚባል ለ666 አስራው የሚያቀብል ጅማት አለ። እሱ ወደ ዳራው ይዞት ይወጣል። ነባቢት ነፍስ ከስጋ በማን ነው እውቀቷን የምትስለው በደማዊት ነፍስ ላይ ነው። ያ እየተንቆፈቆፈ ሲያሰጥማት ነባቢት ነፍስ እውቀቷን የምትስልበት ታጣለች። ያን ጊዜ ሰፍሮ ከገደል ልውደቅ ከባህር ልትለቅ ያሰኘዋል። ያየው ሁሉ ዘንዶ ምሰሶ ጋግረው ዘንዶ እየመሰለ ያስደነግጠዋል። ልውደቅ ልውደቅ ይላል። እንደዚህም ሁሉ እንደ መስከር ብዙ ኃጢአት መስራት ሰክሮ እንደ መፍገምገም በኃጢአት ምክንያት ወደ ገሃነም መውደቅ በዚያ ወድቆ መከራ እንዲጸናበት በገሃነመ እሳትም ወድቆ መከራ ነፍስ ይጸናልና በዚያን ጊዜ ድንጋጼ ሐውክ ገሃድ ጻር ይበዛልና እንዲያለ ወይዜሪ ልሰቦዘን አሁንም እንዲህ እያልን አመስግነው። ስብሐት ለከ ስብሐት ሰሙ ምስጋና ለአንተ ይገባል። ስብሐት ለመንግሥትከ መንፈስ ቅዱስም ምስጋና ይገባል። ስብሐት ለምስሌጣን ከንጹሕ ዕጣን ጋር ምስጋናን እናቀርብልሃለን አለ። ፎትፈስፈስ ወሪቁ ፎትከፈል በመንግሥት በምናለው እንዴት ንጹሕ አለው። ዕጣኑን ፈጣሪ እንጂ ፍጡር አይመሰገንበትምና በዚህ እርገተ ዕጣን ይላል። ከዚህም ካህኑ አምስት ቆቆር ዕጣን ለይቶ በዘንዜ ከርን አስርቆ ሶስቱን አንስቶ አንዲቱን በአንዱ ሀብል አንዲቱን በአንዱ ሀብል አንዲቱን በአንዱ ሀብል አስገብቶ በመካከሉ ድቁቅ ዕጣን ጨምርበታል። ሁለቱን በከርሰ ሀብል ያቆያቸዋል። ወንጌል ብሎ ሲወጣ አንዲቷን ጨምሮ ይወጣል። በኋላ ሥጋውን ደሙን ሲያዘጋጅ ንፍቅ ቄስ
አንዲቷን አስገብቶ ያቀርብለታል። ታፍኖ ከስጋው ታፍኖ ከደሙ እያደረገ እስከ ሶስት ጊዜ መላልሶ ያሻትታል። ደራሮም ያሻትታል። ሶስት ጊዜ መላልሶ ማሻሸቱ የሶስትነት፣ ደራሮ ማሻሸቱ የአንድነት ምሳሌ። ይህ የሙዑዘ ባህሪ የኢየሱስ ክርስቶስ ስጋና ደም ነው ሲል ነው። አምስቱ ቆቆርጣን የአምስቱ ኪዳናት ምሳሌዎች ናቸው። ይህም የመስዋዕተ አቤል፣ የኪዳነ ኖህ፣ የክህነተ መልከጼዴቅ፣ የሕይወተ አብርሃም፣ የመባ ይስሐቅ፣ የመባ ይስሐቅ የክህነተ ሙሴ ዋሮን ምሳሌ ነው። መባ ይስሐቅና ሕይወተ አብርሃም ሳንዶ ገኙ ብሎ የሙሴ የአሮን ድቁቅ ዕጣን የደቂቀ ነቢያት ምሳሌ ናቸው። ይበሉዝ ተዘከረነ እንዲሁ በውስጥ መንግስት ማለቱ በኋላ ጊዜ በመንግስት አስበን ይበሉ በከመ ተዘከር ከሆነ ፈያታዊ ማን ሳለው ቀኝ ቤተ መስቀል ቅዱስ በመስቀል ላይ ሳለ ፈያታዊ ዘይማን በሸርነት እንዳሰብከው እኛንም ኋላ በመንግስት በምትመጣ ጊዜ በሸርነት አስበን ይበሉ። ጌታ በተሰቀለ ጊዜ ሁለት ወንበዴዎች ከመካከል ማኖ ጌታን በመካከል አድርገው በቀኝና በግራ ሁለት ወንበዴዎች ሰቅለዋል። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላል። የጥጦስ ፀሐይ ስትጨልም ጨረቃ ደም ሲሆን፣ ከዋክብት ሲረግፉ፣ አይዋን ሲፈተቱ፣ መንጦላዕተ ምኩራብ ከላይ እስከ ታች ሲቀደድ፣ አይባን ሲፈተቱ፣ ሙታን ሲነሱ፣ መቃብራን ሲከፈቱ አይቶ ይልቁንም ስልጣነ ብርሃነ መለኮቱን በሰማይ መላእክት ቅዱስ ቅዱስ እያሉ ሲያመሰግኑት አይቶ ተዘከረን እግዚኦ አመት መጽእ በመንግስትከ፣ ተዘከረን እግዚኦ በውስተ መንግስትከ እያለ መጸለይ ጀመረ። ለራሱ አውቅ ነዳይቅ የለመነ ለዋይ እንዲሉ ለራሱ ከኛ ጋር ተሰቅሎ መከራ ይቀበላል እንደገና እኛን አድነን ብለህ ለእሱን ትለምነዋለህን? አለ። የተፈርመሉ ለእግዚአብሔር አምላክከ ለነሰ ዘበርቱ ረከበና፣ እኛስ የሁሉ መከራ ቢደርስብን በራሳችን ኃጢአት ነው። እሱ ግን ጸድቅ ኃይል ጻድቅ በባህሪው ሞት በመንግስቱ ሽረት የሌለበት ልዑለ ባህሪ ሲሆን ለእኛ ብሎ መከራ መስቀልን ሲቀበል እንዴት እንዲትላለህ? በዚያን ጊዜ ጌታ ዘንበል ብሎ ጥጦስ፣ ከሞት በቀር የቀረ የለም። በዚያን ጊዜ በጫካ አንተ ተቀድሞ ለአዳም በዋይ ወሰገነት ብዬ የነገርኩ እነሆ ደረሰ ተፈጸመ፣ አሁንም አዳምን ቀድመ ወግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ አሻግሮ አይቶ ወደ ኋላው እየሸሸ ኧረ ተመለስ አንተ ማን፣ ኧረ እባክህ ተመለስ ቢለው የማይመለስ ሆነ። ለመሆኑ አንተ ማን? እኔ አላወቅምን ጌታ እንጂ በደሙ ዓለምን አድኖ ደመ ማኅተሙን ሰጥቶ ገነት ከፍቼ እንድገባ ስልጣን ሰጥቶኝ መጥተውኛል። ለመሆኑ አንተ ማን? አብርሃም ነህ? አዳም ነህ? ኖህ ነህ? እያለ ደጋግ ሰዎችን እየጠቀሰ ቢጠይቀው ሁሉንም አይደለሁም፣ እኔስ እጄን በሰው ደም ነክሬ የምኖር ወንበዴ ነበርኩ እና ለእንዲህ አይነት ክብር እንዴች በቃ ብሎ የሚጠይቀው ሰባቱ ሰማያት ማነው ሰባቱ ታምራ ሲደረጉ አይቼ በአምላክነቱን ተረድቼ ተዘከረኝ እግዚኦ በውስተ መንግስትከ ብለው ለእንዲህ አይነት ክብር አበቃኝ ደመ ማኅተሙን ሰጠኝ ብሎ እዚያ በኋላ ገነት 5500 ዘመን ተዘግታ የነበረችውን ገነት በክርስቶስ ደም ከፍቶ ገብቷል።
ከዚህ ቀጥሎ ገብቷል። ለመሆኑ አይሁድ ጌታን በሁለቱም ወንበዴዎች መካከል የሰቀሉ ስለምን ነው ቢሉ በቀኝ የሚመጣው ሰው በቀኝ የተሰቀለውን አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ሴ መካከለኛው ሴ እሱ እስከዚህ ልዩ ነው ወንበዴ ለማለት በግራ የሚመጣ ሰው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ብሎ ይጠይቃል። ወንበዴ ይህስ መካከለኛው ሴ ወንበዴ ብሎ ለማሳሳት ነው። አንድም በኋላ በዕለተ ምጽአት እኛን በግራ ታቆመናለህ፣ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። አንድም ቀኛዝማች ግራዝማች ቆምልህ አነገስልህ እያሉ ዘብተውበት ነበረና ለዚያ ነው። ይበል ካህን ኢየሱስ ክርስቶስ ወልደ እግዚአብሔር ያው የለም እንጂ ወልደ እግዚአብሔር ያው የሕያው ባህሪ ኢየሱስ ክርስቶስ አንድም የሕያው ባህሪ የእግዚአብሔር አብ ልጁ ኢየሱስ ክርስቶስ አንድም የእግዚአብሔር አብ ልጁ ሕያው ባህሪ ኢየሱስ ክርስቶስ ዘማሌው ሁሉ ሀብት ሰናይ 22ቱ ስነ ፍጥረት ከሱ የተገኙ ወኩሉ ፍት ፍቱ ጥበብ ስጋዊ ጥበብ መንፈሳዊ ከሱ የተገኙ አንድም ኢየሱስ ክርስቶስ ዘማሪው ሁሉ ሀብት ሰናይ ኦሪት ሕገ ኦሪት ከሱ የተገኘች ወይዜኒ ኦሪት ቅድስት ወትእዛዛኒ ሰናይ እንዲ ወኩሉ ፍት ፍቱ ከሱ የተገኘች ወንጌልንስ ፍታይላትም ብሎ ዘማሪው ዘማሪው ሁሉ ሀብት ሰናይ ወንጌል ከሱ የተገኘች ወኩሉ ፍት ፍቱ ጸጋ ክብር ከሱ የተገኘ አንድም ዘማሪው ሁሉ ሀብት ሰናይ ሀብት ከሰናይ መንፈስ ቅዱስ እንግዲህ ሀብት መንፈስ ቅዱስ ከሱ የተገኘ ወኩሉ ፍት ፍቱ ወኩሉ ፍት ፍጹም ፍጹም ጸጋ ክብር ከሱ የተገኘ ኢየሱስ ክርስቶስ ኮነ ሰባ እንደኛ ሰው ሆነ ወኩሎ ገሰፈሰመ ዘይኑ ለኃጢአት ባይቲ ኃጢአት ብቻ በቀረ የሰውን ሁሉ ስራ ሰራ ተምረ መልዕልተ ማን ፈጻሚ ህግ ተባለ ይስ እንኳን እሱ ቅዱሳንንም መልዕልተ ህግ ይላቸዋል ብሎ ሰራ የህግ ተባለ እስመ ሀጋየ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲ አንድም በቁሙ የዕብራውያንን ህግ ስርዓት ተማረ አለ። እንጨት ውሃ መቅዳት እንጨት መልቀም ለእናት ለአባት መታዘዝ ነው። ሊቀ በበቅ ዘይትዘዝ ለአዝማጁ ተይቲሙ እንዲለ አበ ዮሐንስ ተጠምቀ ወይም ከናሰዎች ህግ ዕብራውያን እኮ የዕብራውያን ስርዓት ተማረ። አንድም ቀለም ማስገባት ስፌት መስፋት ልብስ መቅደድ ቀዶ መስፋት ይህንን የመሳሰለውን ሁሉ ተማረ። ከዕለታት በአንድ ቀን ልብስ ቀለም አስገብቶ ያንን ቀዶ ሰፍቶ ለአንዲት ሴት ሰጣት። ገበያ ይዘው ገበያ ብታወጠው ዋጋ የማያወጣላት ሆነ። አዝና ተክዛ ይዘው ተመለሰች። ጌታስ እንዲህ የሚያሳዝን የሚያስተክዝ ነገር አይሰራም ብሎ ሌላ ሰው ቀዶ ቀለም አስገብቶ ቀዶ ሰፍቶላት ገበያ ወስዳ ልትሸጠው ብታቀርበው የሚገዛት አታ አዝና ተክዛ መጥታ ገበያ ይዤ እጄ የሚገዛኛ ልጄ ተመለስኩ አለችው። እንደነበረ አድርጌ ልስጥሽ አላት። እሺ አለችው። ልብሱም እንደ ተቀዶ እንዳልተሰፋ እንደ መጀመሪያው ቀለምም እንዳልገባ ቀለሙን ለይቶ እንደነበረ አድርጎ ሰጥቷል። ደስ ብሏት ሄዳለች። አንድም ወተምረ ዕብራውያን ከዕለታት በአንድ ቀን እመቤታችን ጌታን ወደ ትምህርት ቤት ወስድ አስገባችው። መምህሩ አሌፍ በል አሉ። አሌፍ አሉ፣ ቤት በል አሉ። ምንት ትርጓሜው ላለ መጀመሪያ አሌፍ የሚለውን ትርጓሜ ሳትነግረኝ ቤት በል ትለኛለህ አለ። ሕፃን የነገሩትን ይዛል እንጂ ሌላ ከባድ ጥያቄ ይጠይቃልን? ይህንን ማስተማር አይቻለኝም ብሎ መልሶላል።
ደግሞ ከሌላ መምህር ወስደ አስገባችሁ። ያ መምህር ጸሐፊ ነበርና ቀይ ቀለም ጥቁር ቀለም አዘጋጅቶ ሲጽፍ ለጉዳዩ ወደ ቤት ገብቶ እስኪመለስ ድረስ ጌታ ቀዩ ቀለም ከጥቁሩ ቀለም ደባልቆበት አለ። ዝንቱ ወልደ መመለት አማሰነ ቀለም፣ ይህ መመለት ልጅ ቀለሜን አበላሸብኝ ብሎ በጥፊ መጥ። እንዲህ ለምን ትመታኛለህ አሉ። የሰራው ስራ ቀላል ነው እንዲ አሉ። አብያ ለጊልኝ ማለት ነው እንጂ መምታት ምናመጣው አሉ። ደግሞ ያሁኑ ይባስ ብሎ በጥፊ እንደገና ሊመታው ሲል አድርጋ አሳየኝ ማለት ነዋ አለ። እሺ በል እስቲ ለይና አሳየኝ። ቀዩን ቀለም ከጥቁሩ ቀለም፣ ጥቁሩን ቀለም ከቀዩ ቀለም ለይቶ እንደነበረ አድርጎ ሰጡት። ይህማ የአምላክ ስራ ነው እንጂ የፍጡር ስራ መችሆን? እኔስ ፈጣሪ ማስተማር አይቻልም ብሎ መልሶታታል። እና እንዲህ አለ እምኀበ ዮሐንስ ተጠምቀ በሰላሳ ከዘመኑ ከዮሐንስ በዮሐንስ እጅ በፈለገ ዮርዳኖስ ተጠመቀ። ውስተ ገዳም ተመከረ አርባ መዓልት አርባ ሌሊት በገዳመ ቆሮንቶስ ጾመ፣ ጸለየ። ርኀበ ወጠማ እኮ ተራበ፣ ተጠማ። ወታምራተ ገብረ ታምራት አደረገ። ታምራተ ገብረ የሚለው በቅዳሴ አምስት እንጀራ አበርክቶ ለአምስት ሺህ ሰው ማብላቸው ነው። እቲ ሌሊት እንተባቲ መጥቶ ነፍሶ ለሞት ሰውነቱን ለማሙ ለሞት አሳልፎ በሰጠባት በዚያች ሌሊት አመረዳዳ ይሁ በብዙ ትዕምር ብዙ ምልክት ለደቀ መዛሙርቱ አመለከታቸው አለ። በቀዊም በቀኒት በሰፊያ አይናው በአንቃይዶ አይንት በፈትቶ ህብስት ማለት ነው። በእንተ ማሙ የማሙን ነገር ወስቅለቱ ስቅለቱን ነገር ወሞቱ የሞቱን ነገር ወትንሣኤሁ በሳልስት ዕለት ሶስተኛው ቀን ከሙታን ተለይቶ የመነሳቱን ነገር በብዙ ምሳሌ በብዙ ምልክት አመለከታቸው። በስጋ ወነፍስ በስጋ ወነፍስ አጥ ወደ እንደድሮ በአጥንት በጅማት በከመ ኮነት ካፍንዛለው ምስሌሁ አላይ ወይማሉ በቀኙ በግራው ቆመው እያለ ቀድሞ እንደነበረ ሆኖ የመነሳቱን ነገር አመለከታቸው። አንድም በብዙ ትምህርት ነገራቸው አለ። ናሁን አርግ ኢየሩሳሌም ወይ ዝብ ወለወልድ ባለሙያው ወይ ቀትል በአመሳል ስለት እትነሳ ብሎ ማለት ነው። ህዱድ ወምስሌሆሙ ሁሉ ቅዝቁ ዘፍጥረቱ ክርዳስ ዘምሰስ ላይ ደግሞ ይሁዳ ዛቅቦ ይኸውም ያስያዘው ይሁዳ ፍጥረቱ ክርዳድ የሆነ ቁጥሩ ከአስራ ሁለቱ ሐዋርያት የነበረ ይሁዳ አብሮ እያለ ማለት ነው። ይሁዳን ዘፍጥረቱ ክርዳድ ያሰኘው ምንድን ነው ቢሉ ነቢዩ ዕንባቆም ይባላል። ብዙ ሰው አስከትሎ ሲመጣ የይሁዳ አባት ከጓደኞቹ ጋር ተቀምጦ ሲጫወት እንዳይነሳ ቆርጦ ተሸፋፍኖ ብቻ አብሮት ሄደ። ማታ ደግሞ ሲመለስ እዚያው ቦታ ላይ አገኙ። እንዳይነሳ ቆርጦ ዝም እንዳይል ፈርቶ ተሸፋፍኖ ከድንጋይ ላይ ተኛ። እምን ላይ ለእምን የነቢሩ ድንጋይ በድንጋይ ላይ ተኝቷል። ዛቡ እንገቱ ዘእሙ ውሲቱ፣ ዛሬ ከዚህ ክፉ ሰው የሚጸነሰው ልጅ አባቱን የሚገል እናቱን የሚያገባ ልጅ ይወለዳል ብሎ ትንቢት ተናግሮበት ሄደ። ማታ ሄዶ ሚስቱን ያ ቀባጣሪ ነቢይ ዛሬማ የሆነውንም ያልሆነውንም ሲቀባጥርብኝ ውሎ ሄደ አለ። ምን አድርገኸው አለች። ግድ ያልተነሳልኝ ብሎ ነዋ አላት። አንተስ ቢሆን መልካም ነገር አድርገሃልን? ትልቅ ሰው ሲመጣ ቁጭ ብለው ያሳልፉታልን? ጥሩ ስራ አልሰራህም። አሁንም ነቢይ የተናገረው ነገር አይቀርም፣ ምን እናድርግ አለች። አይዞሽ የዛሬዋን ሌሊት እንደምንም እናሳልፋታለን አላት።
መብል መጠጥ ለፈቃደ ስጋ መንስኤ ነውና በልቶ ጠጥተው ፈቃደ ስጋ ተመሰረተ። ከዚያ በኋላ አይ ወንድም ቢሆን ቶሎ ብለን በተወለደ ማግስት በሳጥን አድርገን ባህር ቀጥተዋል። ሴትም ከሆነች እኛ እናችን እንፈታለን ተባባ። ይኸው ማልቀረ ይሁዳ ተጸነሰ። በአገልግል አድርገው በሳጥን አድርገው በባህር ውስጥ ጣሉት። ከዚያ ነጋዴያን አዝቦ ሲሄዱ አግኝተው አውጥተው በብሔረ አሕዛብ አሳደጉት። ከዚያ አድጎ ምሁረ ጸብ ሆነ። የእሱ ያለ ያደገበት አገርና አይሁድ ጦርነት ገጥሞ ሳለ አባቱን ከዚያ ከጦርነቱ አግኝቶ ገደለ። እናቱንም ደግሞ ማርኮ ወስዶ ሚስት አደረጋት። ከዚያ አንድ ወንድሜ እዚህ ያሉ ሰዎች ዘመድ ዘመድ አይሉህም፣ ሁኔታ ሁሉ የተለየ ነው፣ ምንድን ነህ አላቸው። ከባህር ወድቀህ የተገኘ ነህ እያሉ ይንቁኛል አላት። አንተ ጉደኛው ነህን? እኔም እናትህ ነ ትናንትና የገደልከውም አባትህ ነው አላት። እና ምን እናድርግ አላት። ኢየሱስ ናዝራዊ ንጉሥ አይሁድ የሚባል በገሊላ ተነስቶ የሞተ እያስነሳ ድውይ እየፈወሰ ኃጢአት እያስተሰረየ ብዙ ሕዝብ አስከትሏል። ሂደን ለእሱ የጌታ ነደርነት አለች። ተያይዘው ሄዱ። እሷን ታርገ ለኃጢአትኪ ብሎ ከሰላሳ ስድስቱ ቅዱሳት አንስት ጨመራት። እሱንም ተሃገለ ከኃጢአት ብሎ 11 ሐዋርያት ነበሩ፣ 12ኛ አድርጎ ከ12 ሐዋርያት ቆጠሩ። የነቢዩ ትንቢት የማይቀር ነው እና ፈጣሪውን ለሰላሳ ብር የሚሸጥ ነው ብሎ ትንቢት ተናግሮበት ስለነበረ ስስተ ሥጋ አድሮበት ፈጣሪው ኢየሱስ ክርስቶስ ለሰላሳ ብር ሽጦ አንሱ ደዊ ክሙቀሳውስ ከንፍቁ ቄስ ማይፈዱን ለማንሳት ከባሕረ ሰናዩ ቄስ ስጋ ወልደ እግዚአብሔር ለማንሳት እጃችሁን አንሱ ይበል። አንሱ ሲል ያነሰዋል፣ መልሶ ያኖረዋል። አንሱ ሲል ማንሳቱ የትንሣኤ፣ መልሶ ማኖሩ ጌታ ከተነሳ በኋላ በዚህ ዓለም ለአርባ ቀን የመቆየቱ ምሳሌ። ማይፈድ ንፍቁ ካህን የመላኩ ማይፈድ ከመቃብር ላይ ተገጥሞ የነበረው ታላቅ ድንጋይ ዋንቆርቆራ ለየት የሚላታል ነው። በእግዚኦታ ጊዜ ያነሰዋል፣ መልሶ ያኖረዋል። በእግዚኦታ ጊዜ ማንሳቱ ጌታ ከተነሳ በኋላ አርባ ቀን ኖሮ የማለጉ ምሳሌ፣ መልሶ ማኖሩ በማና በዘማነ ክሩ የመቀመጡ ምሳሌ። ይበልካል አሚያ ኢየሱስ ክርስቶስ ነዛ ንስተ ለደዊሁ ቅዱሳቱ ንጽዋቱ ንጽዋት ለእንበለርሳ። ያን ጊዜ ንጽዋት ክቡራት በሆኑ እጆቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ርስቱን አንስቶ ይህን አምን ከበልቱ ውቱ አማን እንትን እኮ ይህ ከሆነ ከዛን አምን አንቃይ ነው ሰማይ አባሁ ወደ አባቱ ቀና ብሎ አየ። ዋስተማረ ወላጁ አባቱን ለመነ። ቀቦም በስብከ ደቀ መዛሙርቱን አማጸነ። እሺ ወማይጸነን እሺ ከመይ ቀቦም ሁሉ እኩይ ከክፉ ነገር ይጠብቃቸው ዘንድ ባረከ። ቀቦም ወተማይጸን ቀቦም አንተ ይህ ቀቦም ወተማይጸን ነው ብሎ ባረከ ዘውሩ ቁቱ። እሱ ቡሩክ ሲሆን እሱም ቡሩክ ሲሆን ባረከ። ፈተተ እንተ ቅዱስ ውእቱ 13 አድርጎ ቆራረሰ አለ። 13ኛ እሱ የሚቀበለው ነው። አንድም በጌዲዮን ልማድ ጌዲዮን 13 ሆኖ
መስዋዕት ሰውቶ ነበር እና አንድም ነገ 13ቱን ማማተ መስቀል ተቀበላሉ ሲል ነው። 13ኛው እሱ መቀበሉ ዛሬ ካህናት ቀድሰው ሳያቀብሉ ጌታ ባይቀበል ኑሮ ሳናቀብል አቀብለን እንወጣ ባሉ ነበርና ጤሞ አጣሙ እንጂ ባለመድኃኒት ህሙሙ እንዲደፍርለት ለሱ ሳይጠቅመው ቀምሶ እንዲያቀምሰው ሁሉ ጌታም አንዱን ተቀብሎ ለአስራ ሁለቱ አቀብሏቸዋልና እንዲያለ በሀገራችን ማለች አሁ ለአርዳይ ዊ ቤሎ ንሱ ብሎ ዝህብ ስጋይወቱ ለዘቤት ያቅሚቷ ለቤዛ ሁሉ ዓለም ዝህብ ስጋይወቱ ለዘቤት ያቅሚቷ ለቤዛ ሁሉ ዓለም ለዓለም ሁሉ ህይወት መድኃኒት ሊሆን ነገ በእናንተ ምክንያት በመልዕልተ መስቀል የሚቆረሰው ስጋዬ ይህ ነው፣ አማናዊ ስጋዬ ይህ ነው ብሎ እንኩ ብሉ ጠጡ ብሎ ሰጠ። እንኩ ብሉ ብሎ ሰጣቸው። እንካ እንጂ የሚሉት እጁን ለዘረጋ ነው። እነሱም አምነው ወደው እንደተቀበሉት ያስረዳለን። ይህ ይበሉ ህዝብ አሜን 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 ናምን ወንታምልክምልክ ይቃ ወከማው ጽዋኒ እንድረፈደ ጽዋውንም ስጋውን ከተቀበሉ በኋላ አንጸረ ወይቤ በባርኮ አክብሮ ለውጦ ንስው ስትዩ ዝጽዋ ደሜ ውቱ ለዘቤንቲ አክሙ ያነኮ ኩና በነገ ኩና ተሃራዊ የሚያፈሰው ህይወት መድኃኒት ሊሆን በእናንተ ምክንያት የሚፈሰው ደሜ ይህ ነው እና እንኩ ጠጡ ብሎ ሰጣቸው። ወዶ እንደሰጣቸው ወደው እንደተቀበሉት ያጠይቃለ ይልካ ወለዚ ሶበ ተገብርዎ ተስካረ ሞቴ ተገብሩ። ይህንንም በምታደርጉ ጊዜ በዕለተ ዓርብ የተቀበልኩትን መከራ እያሰባችሁ ተቀበሉት። ወተስካረ ትንሣኤ ትዜሉ ዜሉ ሞተከ ወትንሣኤ ከቅድስተ እያላችሁ ተቀበሉት። ይካ ይበልካ ኦ እግዚኦ ከማሚያ ዘንተ እስተ ባህር ቆፈት ጠዋ አቤቱ ጌታ ሆይ ይህንን ህብስት ይህ ስልጣን ከአንተ ያገኘሁት ስልጣን ነው እና በዚያ ዕለት በዕለተ ዓርብ ህብስቱን በአቀን ስጋውን ለእግዚአብሔር አድርገህ አክብረ ለደቀ መዛሙርት እንደሰጣቸው ሁሉ ይህንን የኔንም ስልጣን ያንተ ስልጣን ነውና ባርከህ ለውጠህ ስጋ ወልደ እግዚአብሔር አድርገህ ለምዕመናን አድልልኝ ይበልካ። ኦ እግዚኦ በከማሚያ ህዝቡም አሁን አሜን ይደረግ ይበሉ። ይካ ኦ እግዚኦ በከማሚያ ዘንተ ጽዋ እተ ወቀድስ ወመጡ ጽዋውን አክብረ ለውጠህ ደግሞ እንደ እግዚአብሔር አድርገህ ለደቀ መዛሙርት እንደሰጣቸው ይህ የኔ ስልጣን ያንተ ስልጣን ነውና አክብረ ለውጠህ ለምዕመናን ስጥልኝ ይበሉት። አሜን አሜን። በእውነት ይሁን ይደረግ ይለወጥ ይበሉ። ይካን ይበልካል ወዘተ ዘዚአየ ተክሂሮ ይህንን የኔ ስልጣን አንተ ሙሰን ጽዋን አንተም እንዳልካቸው እንደ ሐዋርያት አንጻልኝ ወህረ አቆ አንተ ዛሬ ክሙን ያለ አናሬኩ ክሙን እንዳልካቸው እንደ ሐዋርያት አድርግልኝ ወስመ ሰመርኩ ክሙ ብለህ እንደመረጥካቸው እንደ ሐዋርያት ያለ ስልጣን አድርግልኝ ይበሉስ። አሜን። በእውነት ይሁን ይደረግ ይበሉ። ይበልካ ወዘንተ ካህነ ዛሎ ምስሌ ዘይትራዳኒ በዝንቱ ምስቲ በዚህ በስጋው ደግሞ የሚራዳኝ ይህንን ካህንንም ረስተየነ ሮቱኒ ወሊተኒ ስጋህን እንደገነዙ እንደ ዮሴፍ እንደ ኒቆዲሞስ አድርገን አለ። ዮሴፍና ኒቆዲሞስ በዕለተ ዓርብ የጌታን ስጋ ዝም ብለው ሲገንዙት አይኑን ግልጥ አድርጎ እንደው እንደ ርቆ ሲል ዝም ብላችሁ ትገኙኛላችሁ አላቸው። ደንግጠው ወደቁ።
ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይበውት ዘትወልድ ማርያም ቅድስ እንድል ተሳለን ነግዞ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይበውት ዘተጠምቀ ቢወዳነው ዘተሰጠ ዲበሰ መስቀል ተሳለን ነግዞ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይበውት ዘተምሳው ሙታን አመሳለ ስለታርገ በስራው ስስማያት ወነበረ በማና ወዳጅ ነው መስራት ያላችሁ ገንዙኝ አላቸው። በዚያን ጊዜ ለፍቅሩ ሳስተው ቢስሙት ኦ ዮሴፎ ኒቆዲሞስ በከመሳአንኩ ቡኒ አነ ይስበክሙ በመንግስቴ ዋነብረክሙ ዲበመንበረ ሶፎር ብሎ ቃል ኪዳን ሰጥቷቸው ነበር እና እነሱን እንዳከበርካቸው ሁሉ እኔንና ይህን የሚረዳኝንም ካህን እንደ ዮሴፍ ኒቆዲሞስ አድርገኝ ይበለ ወደምትበልጥኛ ወዳለንባት የክህነት ደረጃ አድርስልን ይበለ። ወረትዮም ለጸጋወት ወሞገስ ፍጹም ጸጋ ክብርን የተመላ አድርገው እስጢፋኖስ የስላሴን አንድነት ሶስትነት አይቶ ደስ ተሰኝቶ አንተን እንዳገለገለው ሁሉ እሱንም የእስጢፋኖስን ጸጋና ክብር አድለው ይበለ። ይበሉስ አሜን። በእውነት ይደረግ ይበሉ። ይቃም ይበልካ ወለሉ ዝከለተጋቡ ውስተ ቤተ ክርስቲያን ከቅድስ እምነ በዚች በቤተ ክርስቲያን በስጋ በደም በቅባሜሮን በስጋው በደሙ በከበረች በቤተ ክርስቲያን የተሰበሰቡትን ምእመናን ናቱ ዲያቆና ዲያቆናቱ ምእመናንም በሙሉ አብዮሩ አሉ ለነዚያ ምስጢር ከቅዱስ ደምህን ለመቀበል የተዘጋጀ ሕይወት አድላቸው ይሆናል። መሀር ነው ይቅር በል እንጂ አትክሰስ። ወይ እስኪ እኮ ሳትበቁ ተቀበላችሁ ብለህ አትክሰሳቸው። ይህ ይበሉስ አሜን ዚሆ አለ አቤቱ ይቅር በለን ይበሉት ዞ ማፈት ግልጻለች እሺ ተንሱ ለጸሎት ይላል። ይህ ተንሱ ለጸሎት ማን ተናግሮታል ቢሉ አዳም ተናግሮታል። የበለተ አርፍ ጌታ በሐሙስ ዕለት ወበመንፈቃ ዕለት እትወለድ ወለተ ወለተ ቀወዲ ውስተ መልህከ ወት የዘወከ በመስቀሌ ወበሞቴ ብሎ ቃል ኪዳን ሰጥቶኝ ነበረ። ዘመኑ ደረሰ፣ እሱ ግን ቀረብኝ። እስቲ ለጸሎት ተነሱ ብሎ በሲኦል እያሉ ነፍሳትን ለጸሎት ልነሳ አላቸው። እግዚኦ ተሳለን አቤቱ ይቅር በለ ሲሉ ጌታ ወዲያውኑ በዕለተ ዓርብ ሰላም ለሁላችሁ ይሁን ብሎ በአካለ ነፍስ ወርዶ ከሲኦል ሁሉንም አውጥቶ ወደ ገነት አስገብቷቸዋል። ስብሐት ለእግዚአብሔር ዘወረሰነ መንግስቶ ሰማያዊተ እያሉ እየዘመሩ ገብተዋልና እንዲያ ይቆየ የሰማነውን በልቡናችን ያሳድርብን። መልካሙን በምሕረቱ በቸርነቱ ይጠብቀን። ቅዱስ ኤፍሬም አባ ያዕቆስ የሰጠውን ጸጋና በረከት እንዲያድለን ማምላክ ባልታምላክ በረሌቱ እንዲጠብቀን። አቡነ ዘበሰማያት ቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ከማሁ በምድር ሲሳየን ዘለለነ ዝናበነ ዮም ኅድግ ለነ አበሳነ ምግብ ላዕለነ ከመ ንሕነኒ ንግለዘ አበሳነ ኢታብአነ ወንድሙ ሥጋየ
አሁን አሷል እና ሂጅና ሰመት ለጥጭ ደሙ ይገኛል።